አስተምራይ ኢየሱስ ጌታ ነው ታንኪ መንፈስ ቅዱስ ጠንበሩን ስለሚሰበር ስራቱን ስለሚፈታ በሰግናለሁ ዛሬ ማስተማራችን እግዚአብሔር መንፈስ አንተ በመሃላችን ስለምታስተምረን ታንኪ መንፈስ ወል ጌታሽ ጌታ ነው ሰላም ሰላም ይያለው የጌታ ሰላም ጸደም ዛላችሁ ሰላም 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 ስንሽ መዝሙር ላሰማችሁ እና ይቀርታ ትንሽ ላይ ለት ትንሽ ኢየሱስ ያድና ዛሬ አቲክ ለየታለ ትምርት እንማራለን ስለበር ጌታ ኢየሱስ በር እኔ በር ነኝ አለ በእኔ የሚገባ ይድናል ብሎ ኢየሱስ ብቻ ነው በር እና ያለን ዛሬ ሱራቲ ዛሬ ወንጌል ነው ነው ኢየሱስ ጌታ ማለት በሩ ኢየሱስ ሌላ ሌላማ ሌባ ነው ወንበዴ ነው በዛ የማይገባ አሳያቸዋል እግዚአብሔር ቃል እና ኢየሱስ ጌታ ማለት ዛሬ በደም ሰዎች አስገቡ መዝሙር ላሰማችሁና እንማራለን ኢየሱስ ጌታ ነው ኢየሱስ ጌታ አሜን ዛሬ አቲ ኃይለኛ ትምርት እንማራለን አስገቡ ዛሬ ኢየሱስ ጌታ ነው መዳን ምን እንደሆነ እናያለን ከምን እንደዳናችሁ የስ ቤነፊታችሁን ሳያያችኋለሁ ተሰጣችሁ ይደንነት ቤነፊት ሰዎች ገባ ገባ አርጉና አትችን ልለቶኛል ሶሪ የእግዚአብሔር ልጅ መሆን ወይ ወይ እዚህ ያለ ዋይት ሃውስ ፕሬዝዳንት ዘረን የእግዚአብሔር ልጅ የእግዚአብሔር ልጅ ለሳይ ልጅ መሆን ኔባው ካምፓኒው ፓስተር ተስፋይ ልጅ ሆነ ለኛለው ማራለን ራስማኪና መዝሙር ከሰበከ ማን ይለኛል ሰይ ራባባ ዲጋሳታ ሰይ አዲስ ምድረት ቅዱስ የተመረጠ ትውልድ የንጉስ ካህን ሰይ ወይ በቃ በማመድ ብቻ መዳን ሳትጾም በቃ ማሳሳት ፈልይ ወገኖች እህ ጸጋ የሰማው ስራ አንድ ሰው ሲሆን እንዲገባ እግዚአብሔር ፈቃድ አለ ያላመነ ይገባል ሌላ ምንም ነገር የለም ሲሆን ገባው ምናምን ሰው ገባ ጉንባክ ሰው እንዲገባ እግዚአብሔር ፈቃድ አለ ያመነ የተጠመቀ ይድናል እኮ ነው ያለው ያመነ የተጠመቀ ይድናል በቃ ያማኝ ይድናል ወይ ጥሩ ሰው ሲሆን አላለ ወይ ሱስ ስላፈታ ወይ ስላልፈታ ሲሆን ይገባል ማለት አይደለም ትናትራጃ
ሲወል መስገባው አለማመን ፍልቁ ለሰው ልጅ ኃጢአት አለማመን ለዚህ ነው ማርቆስ 9 ላይ አለማመን ይቅር በለኛል አመነው መዳን በኢየሱስ ኢየሱስን ያመነ ሰው ይድናል በቃ በኢየሱስ ያለ ሰው ይድናል ዛሬ ኢየሱስ ያድናል አሜን ምን መዳን የዳነ ሰው ደስ ይላል ባካችሁ ጌታ ኢየሱስ ጌታ አሜን when i think ጌታ ኢየሱስ ጌታ ነው i think ዛሬ ለየት ያለ ትምህርት እንማራለን በሩ ኢየሱስ እንደሆነ በሱ ብቻ የሚገባ ምድን ሌላ በመላእክ አላለህም በጻድቃን አላለህም በማን ማላለህ በሱ ብቻ ምናምን በቃ ቡዳ ደግሞ ሌላ ሀገር ብትሄዱ አሁን ህንድ ሀገር ብትሄዱ ማት አምላክ ነው ያለው ማት አምላክ ማት ጣዖት አለ ማት መዳን ያለው መግቢያ በሩ ኢየሱስ ብቻ ነው በሱ ከገባ ትድናለ ዛሬ አሳይሃለሁ ኢየሱስ በር እንደሆነ እናያለን ምናልባት አንድ ክፍል ነው ማረጋው ሰዎች ያስገቡ ከቻላችሁ ሰዎች ይሄ በጣም የሚያስፈልግ ትምህርት ነው ኃይለኛ አሳያችኋለሁ ደንነት ራሱ ፓኬጅ የተሰጣችሁን የደንነት ፓኬጅ ነግራችኋለሁ ከአጣት ብቻ መንጻት አይደለም ብዙ ሰው ይሄን ሳታውቁ ከቀራችሁ ህዝቤ ውቀት ከማጣቱ ጠፋይናል ሳታውቁ ብዙ በቤኔፊታችሁ አሁን እዚህ ሀገር አሜሪካን ሀገር ገብተ ብዙ አንዳንድ ሲቲዝን የሆኑ ሰዎች ያላችሁን ቤኔፊት አያውቁ አሁንም የተሰጠ ደንነት ፓኬጅ ነው ዛሬ አሳሰምራለሁ አሜን አጭር ጸሎት እግዚአብሔር ሆይ አመሰግነ ስለሰጠን ደንነት መዳን ከሲወር ስላመለጠን ከፍርድ ስላመለጠን ከቁጣ ስላመለጠን በክርስቶስ ስለዳንን እናመሰግናለን ዛሬ በኢየሱስ ስም እንማረው ትምርት ደስቲን ይቀይር የሰዎች አእምሮ ይከፈት ያልዳነ ይዳን ወደዚህ በር ውስጥ በበሩ ያልገባ በኢየሱስ ስም ይግባ በሃይማኖት ትገባላችሁ በዘር ትገባላላለ በምንም ነገር ባለ ሀብት ትገባላላለ በቁመና በመልክ ትገባላላለ በሩ እኔ ነኝ ብሏል በዛ በር የገባ ይድናል የደናል ይወጣል ይገባል ማስተማር ያገኛል ስለዚህ ዛሬ በኢየሱስ ማስተማር ጊዜውን ለላንተ ሰጠው እኔንም እርዳይ መንፈስ ቅዱስ በኢየሱስ ክርስቶስ ማንኛውም የጠላት ዲያብሎስ ስራውን ይተመታ ቃልን ኢንተራፕት የሚያደርግ ማንኛውም በኢየሱስ ስም የተመታው ከዚህ ፌስቡክ ላይ የተወገደው ከኔትወርክ ላይ የተወገደው በኢየሱስ ስም የኔትወርክ የተዋጀው እግዚአብሔር ክብር ምስጋናው ለላንተ ይሁን ከፍ ከበል በኢየሱስ ስም አሜን እሰይ እሰይ መዳኔ እሰይ ወገኖች መዳናችን ኢየሱስ ጌታ ነው በኢየሱስ ረፍት አገኘን ቁማሩ ያልሰጠን መደባደቡ ያልሰጠን ሌባዋቴ መስራት ያልሰጠን ኢየሱስ ግን ሰጠን እድሜያችንን አስረዘመ ኢየሱስ ጌታ ነው አሜን ስለዚህ አቲ ባለፈው ትንሽ ስለደም ሶስት ክፍል አይተናል እሱን ማይታችሁ ደሙ ምን ኢምፓወር መሆን እንዳለባችሁ ኤቭሪዴይ ደሙን መጠቀም እንዳለባችሁ አራት ነገር ሰጥቻችኋለሁ አንደኛ ደሙ የሰራውን ቁጭ ብላችሁ ማን በማጥናት ምን ሰራ በደሙ ምን አፕ ኮምፕኒስ ያደረገ ከዛ ሁለተኛ ያ የሰራው ስራ ማመን ምክንያቱም ያለ እምነት እግዚአብሔርን ደስ ማሰኘታችሁ ሶስተኛ ደግሞ ይሄንን ደመጠቀም ኤቭሪዴይ በሚትገዙት ነገር መጠቀም መኪናም ሲገዙ አውሮፕላንም ከገዛችሁ በቃ በደሙ ሸፍኑት በደሙ ሸምትበት ዋጁት አውሮፕላን ከገዛ ኢየሱስ ጌታ ነው የፈለገ ሳይክል ምኑር ሞተር ሳይክል አይደል በቃ ኤቭሪቲንግ በደሙ መዋጀት በደሙ ከዋጃችሁ ገንዘባችሁን መዋጀት ማን እንደገና ደግሞ ሞባይል ፎን ሌባ ከመሰርቅሽ ሞባይል ፎን ብናመን ያለ ሌባ ሰረቀን ከመትል በደም መዋጀት ወደ ከመላል መከይሮብ ወደ ኢትዮጵያ ስትሄዱ በደም መዋጀት በቃ በደም ከዋጀ ወገኖቼ በቃ ተዋጅቷል እግዚአብሔር ወቃ አላፊነቱን ይወስዳል ማለት ግን አንተ ካልዋጀ ቀኑን ሁሉ ዋጁት አይደለም ነው ቀኖች ክፎች ናቸው ለለም ምን እየተበቃችሁ ነው እግዚአብሔር መጥቶ እንዲዋጅላችሁ ቀኖች ክፎች ናቸው ለለፈሰው ወቀኑን ዋጁላ መዋጀት ቀኑን ሁሉ ዋጁት ሰዓቱን ዋጁት በደም ዋጁት በኢየሱስ ደም ይሄ ቀን የተዋጀ ነው ሰዓቴን አትበላም ጊዜን አትበላም ሰይጣን ወገኖቼ ሰይጣን ዝም ብሎ እንድትባክኑ እንደማርታ ነው የሚያደርጋችሁ ስትባዝኑ ወቅ አመታቱን መዋጀት በቃ ዋጁት በደም መዋጀት ደሙ ምንድነው ስራ አለ በደም መዋጀት ቀኑን ዋጃለሁ ጊዜን ዋጃለሁ ታይሜን ገንዘቤን ዋጃለሁ ገንዘቡን ሰይጣን ይበላል ማንኛው ነገር በደም ዋጀታል ደሙ ወገኖቼ ይናገራል ለዚህ ነው ለሚናገረው እንቢ እንዳትሉ ተጠንቀቁና ካቤል ደም ይበለጣል ኢየሱስ ደም አሜን ስለዚህ አቲን ወደዛ አለንም በደም ሶስተኛ መጠቀም አራተኛ ምንድነው ደግሞ ኤክስፔክት ማለት ይሄን ደም ተናግረ ሳምቲንግ እንደሚመጣ በእውት ላይ ስራ ካጣ በስራ ስራ በሮች ይከፈታል
man mogas lekal ante bedem komene sitost rasu afen keftemennak sigal ladem sost zare negere ulu ilekeka yala gaba agabal ya beka santi wicha menager afen kefte komene sitost menager beka release adam emnetin release maragalle release amman selezi tenager amman andu yemnet menfesalek amnalu nagaral menager alam በቃ አፋችሁን ከፍታችሁ የስጋና ደም ስትወስዱ መናገር ጌታ ይመስገን ቸርች ጌታ ይመስገን ብቻራውን መንከረጅ ያረጋል በየሳምንቱ እንዲያረጋ ቸርች አንዳንዱ በኦርን አንዳንዱ በቃ እንዴት ነው ሪሊጂን ያረጋል እንደኔ ነው ሪሊጂን ምናምን እንደዛ ብለ ነገር የለም ጌታ የሰጠን ፓኬጅ ነው ቤኔፊት ነው ብለሲንግ ነው ያኛው ምን መስላችሁ እንደዛ የማሰውች እንደዛ ሲጠወሉ ይሄዱ ሰዎች ቤታቸው ገብቶ እንጃራውን ሲቆርስ አረን አይኑ ተካይናቸው የተከፈተው ስለዚህ ይሄ በረከት ነው ነናንተ የተባረከ ሰራዊቶች ነን ኢየሱስ ይወለድ ዛሬም ስለዚህ ጌታ ኢየሱስ ጌታ ነው ዛሬ ስለብር በሩ የእግዚአብሔር ቃል ነበር አሳያችኋል በጣም ትልቅ ነገር ነው አትይቀረው ነው ምናልባት ይሄን ጋር ትንሽ አረዘም አደርጋለሁ በእያምናን ማለት ነው ትንሽ ረዝማል እና ኢየሱስ ጌታ እንትን ያደረ ነው ግን እንዳ ማሳጠር እየፈለኩ ነው ግን ቶሎ ነው የእግዚአብሔር ቃል እንዴ አቲንክ መንተን ላይ ዮሐንስ 10 ላይ በደንብ ላሳያችሁ ዮሐንስ 10 ላይ አቲን ቁጥር 9 ላይ አቲን ከሰማት እስከ 9 ድረስ በጣም ነው ኦነት ኦነት ላቸዋል ኦነት ኦነት ላቸዋል ይግራን ቆይ ቆይ ኦኬ ኦኬ እንደዛ ቆይ አላን ወለ እኔ የበጎች በር ነኝ ከኔ በፊት የመጡ ሁሉ ሌቦችና ወበዶች ናቸው ዳሩ ግን በጎቹ አልሰማቸው እኔ በር ነኝ በር ነኝ እኔ በኔ የሚገባ ቢኖር ይድናል አንደኛ ይድናል ቀጥሎ ይገባል ቀጥሎ ይወጣ አራተኛ መሰማር ያገኛል ምን አለ እኔ በር ነኝ በኔ የሚገባ ሰው ይድናል በኢየሱስ ብቻ ከገባ ትድናል ዛሬ መዳን ምን እንደሆነ አሳያቸዋለሁ መዳን ምን እንዳለ እዛ ላይ ያለው ቤኔፊት ለእያንዳንዱ አንድ ለዳነ ሰው የተሰጠ ቤኔፊት መቀጠቀም ማለት ምን አለ እኔ በር ነኝ በኔ የሚገባ ይድናል አለ ይገባል ይወጣ ማስተማር ያገኛል እኔ ምንድነው ከዚህ በፊት መጥቶ አለ ሌቦች ናቸው አለ ሌባ ማት ሌባ አለ እውነቱን እኮ ነው ማት ሌባ አለ ማት በቃ የሚያጭበረብርም ነብይ አለ በቃ ያለውን ነገር የሚናገር በቃ ስንት አለ በቃ አሁን ጉዘፌም እኮ ነው በሁሉ እኮ ነው በአገራችን ብቻ መሰላችሁ እንዴ በሁሉ ቦታ ማት አለ ሌቦች አሉ እውነተኛ ነቢያቶችም አሉ ነቢያቶች ያስፈልጉናል በጣም ነቢያት በጣም ኢምፖርታንት እውነተኛ በቃ በስሜት የማይመሩ በቃ አላ አይደለም እንደ መጥመቁ ዮሐንስ ያለውን ማለት ነው የህግ ነብይ ሳይሆን የሚያስፈልገን የጸጋ ነብይ ነው በአዲስ ኪዳን የጸጋ ነብይ ነው የሚያስፈልገን ያቱም ኢየሱስ ነው አባላይ ኢየሱስ መጥቶ ህግ ፈጽሟል አሁን ይገላሃል ምናምን እሱን ታውቀው አለበ እንደዛ ብሎ ነገር የለም የለም መጽሐፍ ቅዱስ ላይ አሁን ይገላሃል ሳይሆን ይወድሃል ነው በአዲስ ኪዳን እግዚአብሔር ይወድሃል ነው ይገላሃል ይወድሃል እግዚአብሔር ይወድሃል እግዚአብሔር ወደደኝ አሜን ገላሃልማ ህግ ነው ገላል ገላል እሳት ይውረድ ስላልሰማ እንደላስ እሳት ይውረድ ምን አይነት መንፈስ ነው እናላችሁ ሰው የሰው ልጅ ያድን እንጂ ሊያጠፋ አይመጣ በእሳት ይውረድ አልኩ እሳት ገበሩ እንደላስ ምናምን ዛሬ አንዳንድ እንደዛ ለብያለ ንክ እንደ ሚያስፈራራ ምናምን አራተው ግን ኢየሱስ አስፈራርቷል አይታ ሚያስፈራራለ አስፈራርቷል ኢየሱስ እንደ አስፈራርቷል እንደ ቢያስፈራራ እንደዛ ሁሉ ይቀርቡታል ኢየሱስ ሴተኛ ዳሪ የፈተው ሊቀርባል ኢየሱስ በፍጹም ማንንም አላስፈራራም ኢየሱስ አሜን ስለዚህ ምን አለ አራት ነገር ነገረን አሳያቸዋል ማስተማራም ያገኛል ኢየሱስ በብዙ ነገር ማንነቱን ይገልጻል በብዙ መንገድ እሱን አሳያችሁና በደንብ እዚህ ላይ ገባለሁ ኢየሱስ ማን እንደሆነ አሳያቸዋል አንደኛ ላሳያችሁ ጌታ ምን አለ መሰላችሁ እንት ላይ አንደኛ ምን አለ እኔ የህይወት እንጀራ ነኝ አለ ዮሐንስ 6:51 ላይ ከዚህ እንጀራ ቢበላ ለዘላለም ይኖራል እኔ የህይወት እንጀራ ነኝ ኢየሱስ ምንድነው የህይወት እንጀራ ኢየሱስን በልተ አትራብ ኢየሱስ ምንድነው የህይወት እንጀራ ምን አለ ከዚህ በልቶ የለም ከጥሎ እኔ የህይወት እንጀራ ነኝ በቃ ኢየሱስ የህይወት እንጀራ ለህይወትሽ እንጀራ ኢየሱስን ካንተ ወዴት እንደዳለና ያንተ የህይወት ቃል አለ ይመሪ ኢየሱስ ወጪ ይሄንን በልተ ይባለፈ ነገራቸው ኮሚኔን ስትወስዱ አደኛ ኮሚኔ ስጋ ያንቅ ይጣና ሁለተኛ ደግሞ ቃሉ የእግዚአብሔር ቃል ይሄንን ቃል በልተ አትራብ ቃሉ ያጠግባል ቃሉ ይቀይራል ቃሉ ወገኖች እንድታሩ ጋረጋቸዋል እኔ ምን አለ የህይወት እንጀራ ነኝ አለ ቀጥሎ ላሳያችሁ ሌላ ተዛንት ላይ ዮሐንስ እንት ላይ
I think Johannes is out. Sidisla, Salasamusla, and Desert. Yesusim, and D. Alato. Ye what in Jara and any. Whether they yem me meta, binor, I rabbin, benim yem yaman, binor, will give that tama. Any ye what in Jara and yan. Whether name me metaso, I rabbin. Cato, I tamama. Yesusim didn't know, gonna che ye what in Jara. But ye what in Jara. Yesus is Setuala. Then he was no matter. Would I use Mantaco mess for the Gatulazino? Would I manu to call high manu to Kayuru Quar, Satan, only high manu to Messayachu? High manu to Kayrizahone, Yesuzigua. But Zau Stone, Yesuzigua, Botayagin, Buzu Nagar Bell Bachula, Yegaba Utah, Dilitarwood. Mata Tatakaralanyaku, Babsito Panerta Tatu. I'll watch Babuzat, Yeto Pahizman, Yertra, Kagibatanel. Liberasa chutzer sago, Fasa Natubian, Ferisiano, Chirasa chutzer kremetam. Aumanas, yes, Manada Zilaman? A yesusim and jar. Ye was in jarra in any. Where then yem me mata, ah, ye rabbin. Bene mammon cut to item, amen. Amen. A yesus agonuchi, ye was in jar. He was a man, he was a yesus minu, ye was in jarra. Amen. Then I was a lasa yet until night. Until night. I think you understand. Aster has Sabatra. Put a hazard the night. Bagoche, dips any saman. Enem, Alcatron. Ye cut Tarunya. Enem, Yezalalem, you to Satachon. Lezalalem, I tafu. Kaje mannem, I let Tacho. Yezatang Abate Kaulu Yvata. Yabate, okay. Kabate Mitch, Yemilat Kacho mannemen. Enem Navandana. Yezalalemis. Ayatu Yesus, Yezalalemis. Yesus Oganuche, him. He was. Whether he met to Kato, Alotachuma. Whether Yesus met, never out. Never I let him. Takatiba Gabta, especially Baziber Gabta, never. Babarugin Kalgaba, Bahaimanot, Batarkan, Bamelak, Mitrukuna Tasasta, Malakaladan, Malakal Botelem, Arkan Mitrach, Bumininits under good. Basaramas Rakalan, the Badis Gidan. Bumin Sarkoal, Antem Tarachu Tarkan, Yakman. Bumin is a Bessaramas de Gilama, Diskitanatanum. Bavarugin Kagaba, Yesus get a buffet to Matafu. Matfatin. Then I was at the Bonasai, nothing so senior. Get a manada and a yalam branenya. Yesus yalam bran. I'm the Yohannes Summit last roller to them, and a katla ye wat branunilla betellema temalas tellema vuch atemalas yesus mindinno ye alam bran bran bak bran hiwotin bran yabaralla tellemawlu yiwogeda manninyo tellema anda tresa tellema yseitan manninyo esu bak ene ya mikatta ye hiwot bran hiwot bran mona yesus takata bran kal baran betellema ma yallo betellema kal And then you bata the well of the Manatun. And then you bata the well of the Munimon Manada, Xavier Nudalo Yala, Bachelor Manan Salad. Gaba? Would you eat in the middle of Makimina? Tellama Waganuche, he was in Bacchanaba. Zamanish Rudachanaba. Rain Dan Radarga. Baka, Dingus Gizzi was in the room. Uncle of Mata, Salam Mata, Matauk Manam, Mafrat Manam, Tellama. Gin Yesus Manala in a Yalem Bra, Mika telling Hulu, ye what brother. Amen. Yesus Gitan. Lena what are the same man? A condesal. Any manger nanya. A Yesus manger. There is sent mangadan. But a good kale dachu mangadachu rafu tafalat. But a good kale dachu manger. Baka tafal. Baka matfal. Baka. And then they have so many special American about him. Matayakandin. Matayakandin. And take him. And they got the balance. Sorry, Kurtarguni. Ahun anda de mati ikan udem ada. Lepas macam orang zaman ikan makin aman dah si jamur. Mati ikan udem. Dengan sendiri anda ada benar dan dengan baca cuma something al. Saul mati ikan aman sini masalahnya. Lepas macam orang zaman ikan gawe cuma makin aman dah cuci. Jika macam orang anda makin awat icu linda biwat icu. Sesekarakar. Almost so sad kebenar. Baca menggaru taftu bimana. Macam rasanya indo dia mutu nak kau kumakina na, anda si tayi kau hilang lah ni kau zikan, magzi tu zikan, kerana kadang bebetai ada manggil Yesus manggil, lawan lu nak ger manggil, latar manggil mana,
ለጤና መንገድ ይሆናል ለፋይናንሻል ኤቭሪቲ መንገድ ይሆናል እስራኤሎች መስላን ቀይባርን ከፍሎ አይደል ያሻገራቸው መንገዱ ነው በደረቅ መሬት ተሻገሩ ይለለ ኢየሱስ ያ መንገድ ማለት ኢየሱስ ዛሬ ምንም አይነት ቀይባር የሆነ ህይወት ላይ ኢየሱስ መንገድ ከሆነ ያሻግራል በጣም አሳያል ምን አለ መሰለህ እንግዲህ መንገድ ነኛል በሁሉ ኤሪያ ኢየሱስ መንገድ እንደሆነ ያስፈልጋል አየ መንገድ ካልሆነ ግን ለመሰለ የኔና ያንተ መንገድና የእግዚአብሔር ሐሳብ ይለያያል ያይ እግዚአብሔር መንገድ እንደሆነ ያስፈልጋል በቃ እሱ መንገድ ነው በቃ መንገድሽ እሱ ከሆነ ትክክል ቦታ ይወስዳል በቃ ትክክል የምትደርስበት ያደርሳል በቃ መንግስተ ሰማያት ያደርሳል የመንግስተ ሰማያት መንገድ ማን ነው ኢየሱስ ነው ሌላ ምንም መላእክ አይደሉ ጻድቃን አይደሉ በቃ የምትጠራቸው ቅዱሳን ይያልኩ የምትጠራቸው አይደሉ በፍጹም አይደሉ ኢየሱስ ነው መንገድ በቃ ለህይወትሽ መንገድ ለኑሮ መንገድ ለሁሉ ነገር መንገድ ኢየሱስ ነው ከሱ ሌላ ከሄድ ትስታል በቃ ኢየሱስ ሌላ ከሄድ ሃይማኖቴን መንገድ ያባቴ ዘሬ ነው ካል ያጠፋል ያያ አይደለ ነው ዘር አመጣው ችግር በመድራችን ላይ ያልሰማም እንዴ ስንት ሲሰው አለቀ ሲሉ በዛ በመቀለ በጣም የሚያሳዝን የት እንደገባና ቅምሲ በጣም የሚያሳዝን ሰው የረከሰበት ይሄ ሁሉ ያመጣብ ምንድነው መንገድ ያለቀው ዘር ነው እሱ ያጠፋል ወይ ሲሆን እንደገባ ያረጋል ዘር መንገድ አይሆነ በፍጹም የለም ዘር የለም አብዛብር ዘር ዘር የለም አይሁድ የለ ግሪክ የለ ሁላችን በክርስቶስ አንድነ አሁን እዚህ ላይ ላሳየ አሁን ይሄኛው የኔና ያንተ መንገድ ከእግዚአብሔር ላይ በሱ መንገድ መንያሻል አንድ ቦታ ላምበል ኢሳይያስ ላይ እንደዚህ ላይ ኢሳይያስ ላይ ኢሳይያስ እንት ላይ ኦኬ ኢሳይያስ 55 ከቁጥር 6 ከ9 እንደዚህ ላይ እግዚአብሔር በሚገኝበት ጊዜ ፈልጉት ቀርቦም ሳለ ጥሩት ክፉ ሰው መንገዱን በደለኛውም ሐሳቡን ይተው አቤት አቤት ሐሳቡን ይተው በደለኛውን ሐሳቡን ይተው ወደ እግዚአብሔር ይመለስ እሱም ይምረዋል ይቅርታው ብዙ ነው አሳባችሁና መንገዳችሁ እንደዛ ነው ኦኬ አሳባችሁና መንገዳችሁ እንደ ኦኬ አንድ አይደለም ይላል እግዚአብሔር እግዚአብሔር ሰማይ ከምድር ከፍ እንዳለ እንዲሁ ደግሞ መንገዴ ከመንገዳችሁ አሳቤ ከአሳባችሁ ከፍ ያለ ነው አየ መንገዴ ከመንገዴ አሳብ ወደኔ ተመረሳ ክፉ ሰው መንገዱን ይተዋል ይመረሳል አየ ያንተ መንገድ ወደ ሲኦል ነው ይችላል ያንተ መንገድ ጨለማው ስንትገበረጋ ያንተ መንገድ ወይ ስር ቤት እንድትገበረጋ በቃ ሰርቀ ወይ ስርቀ ገብተ ስር ቤት ከተም ያረክ መንገድ ነው አንተ ያረከው ግን ኢየሱስ አሳቤ እንዳሳባችሁ መንገዴ በሰማይ ከፍ እንደሚል ይከፍልኳል የእግዚአብሔር ሐሳብና የእግዚአብሔር መንገድ ይለያል ታዲያ በሱ መንገድ መሄዳሽን እኔ መንገድ ነኝ ኢየሱስ መንገድ ነው በኢየሱስ መሄድ ይሻላል ሌላ በምንም ማትጠመዝመዝ አሳያለ ዛሬ እኔ በር ነኝ በእኔ የሚገባ ይድናል ነው በቃ ይድናል ሶዞ ሶቶሪያ በጣም አሳያለ ደህንነት ምን እንደሆነ ኢየሱስ ብቻ መንገድ ሌላ መንገድ ምንም የሚያድን እንድንበት ዘንድ ከሰማይ ተሰጠ እንድን ኢየሱስ የጌታ ስም ይጠራው ሁሉ ይድናል እየጠራ ነው ኢየሱስ ጌታ ሆኗል በሕይወት ላይ ወይስ ሃይማኖት ነው ምንድነው ልብ ውስጥ ያለው ሰው በልቡ ያለው ባፉ ይናገራል ማቴዎስ 12:30 ሰው በልቡ ያለው አፉ ይናገራል ልቡስ ምንድነው ያለው የተጠቀጠቀው መላእክት ነው የተጠቀጠቀው ጻድቃን ያልካቸው ሰዎች ኢየሱስ አይደለም የገባው ኢየሱስና ከነሱ ጋር በፍጹም አብሮ አይደለም በፍጹም አይደለም ግን አሁን ኢየሱስ ምን አለ ዘለ አሳቤ አይደለም እግዚአብሔር ሰማይ ከምድር ከፍ እንደሚል እንዲሁ መንገዴ ከመንገዳችሁ አሳባችሁ ከአሳቤ አይደለም ስለዚህ መንገድ ነው ኢየሱስ ራሱን መንገድ ነኝ አለ ሌላ ቦታ ደግሞ እዛው ላይ ዮሐንስ 14 ላይ ቁጥር 6 እውነት ነኝ አለ ዛሬ የጠፋው እውነት አይደል በነገስታት የጠፋው በአለም ላይ ራሱ የጠፋው እውነት አየ ኢየሱስ እውነት መሆን አለበት ኢየሱስ ስትቀበል እውነት ተቀበልክ በእውነት መኖር ትጀምራለህ ወሸተኞችን ይወዳል አየ እሱ እውነት ነው ዛሬ አልኩ በሁሉ ኤሪያ በመንግስታት በዳኛ በሙሉ እውነት ተፈቷል እውነት የለም በቃ በሁሉ ስፍራ በአሜሪካ በትመጣ እውነት የለም አንድ ቦታ ላሳይ እንትን ላይ ዮሐንስ 14:6 ላይ እንደዚህ አለ
اوكي تمركتو انتنا مانو بيلاطوس يتبارزو اندزال يسوس منانو اندز مدرسو اندزال انت نغوس ننال يوحنس اتين كنتلاي اوكي نو نو يوحنس انا بلاچون يكرت ارغولي يوحنس اوكي انا 1837 لاي يوحنس 1837 لاي بيلاطوس يانو لا سايجو يوحنس 1837 لاي اندزال بيلاطوسم يسوسم መልሶ አንተ ንጉስ ነህ አለው ኢየሱስም መልሶ እኔ ንጉስ እንደሆን አንተ ትላላለህ አንተን ጲላጦስ ይሄ ጲላጦስ እንግዲህ ንጉስ ነው እኮ ጲላጦስ ወነት አልገበ ወነት አይልገበ ሰው ከንጉስ ነህ ትላላለህ ከዛ ማለት ስለዛ ለከተ ነው እንደዚህ አለ ኦኬ እንደዛ ስለ ወነት ለመሰክር ስለዚህ ተወልጃለሁ ስለዚህ ወደ ዓለም መጥቻለሁ ከወነት የሆነ ኦኬ ኦኬ ሁሉ ድምጼን ይሰማል ጲላጦስን መልሶ ወነት ምንድነው አየ ነገስታ አይ ዛሬ ነገስታቶች ወነት ተፍቷል ወነት በቀይል በግድ ወነት ከሌለ ታዲያ ከእግዚአብሔር ጋር ተስማ ለዚህ ሁለት ሰዎች ሳይስማሙ እንዲያብሩ ይዳሉና ከእግዚአብሔር ጋር ምትስማማ ውሸት እየተናገርክ አትስማማ የለም እግዚአብሔር ውሸት ምትናገር ከሆነ ዳብሎስ ነው ከዳብሎስ ጋር ተስማማው ዳብሎስ አሰተኛ አሰት ይናገራል ግን ይሄ ወነት ኢየሱስ ነው አሁን ጲላጦስ ምን አለ? ወነት ምንድነው? ጥያቄ ምልክት። ዛሬ ወነት ተፈቷል። ይሄ ወነት ከጠፋ ምንድነው ፓስተር ወነትን ለማወቅ ምን ማድረግ አለብኝ? አሳይሃለሁ እንት ላይ ዮሐንስ ላይ አይ ቲንክ ዮሐንስ ምራት 831 ላይ እንደዛ አለ። ወነትን ልታወቅ ከፈለክ ወነት ለማወቅ ከፈለክ ወነት ምንድነው ወነት እንዴት ነው ወነትን ማወቅ? ዮሐንስ እንት ላይ ሳይ ዮሐንስ 8:30 ያመኑትንም አይሁዶች እናንተ በቃል ብትኖሩ በእውነት ደቀ መዛሙርቴ ናችሁ እውነትን ታውቃላችሁ እውነት አርነት ያወጣችኋል እነዚህ ሰዎች ወፈከሩ በቃል ብትኖር እውነት ታውቃላችሁ አየ እውነት የምታውቀው በዚህ ቃል ላይ ስትኖር ነው በዚህ ቃል ላይ ካልኖርክ እውነት አታውቅም ይሄ ቃሉ ይመክራላ ይገስጻል ይሄ ቃሉ ያስተምራል ይሄ ቃሉ ይለውጣል የእግዚአብሔር ቃል በቃል ብትኖር የኔ ደቀደም ኡነት ታውቃለህ ጌታ በርግጥ እየተናገራለሁ በሙሴ ህግ አለ በቃሌ ሲልምን በጸጋ ኡነት ታውቅ ኡነት ምን አረጋል አረነት ያወጣል ኡነት ስታውቅ ከታስክበት ሃይማኖት ከታስክበት ሱስ ከታስክበት ዘር ከታስክበት ውሸት ነጻ ትወጣለህ ኡነት ካወቅ ነጻ ትወጣለህ አረነት ያወጣል ከታስክበት ማንኛውም ሱስ ምናል ይሄ ፖርኖ ሴክስ ሙቪ መታይቆል ነጻ ወጣ ነጻ ወጣን ራሳችንም ጌታ ዮሐንስ 15 ላይ ያለኔ ምንም ልታረጋችሁ ማለት አንቺ ሁላችን እሱ ካረዳን አንችልም እንዴ እሱ ካረዳን አንችልም እሱ ግን ሲረዳን እንድጠላ ያደርገን ሱስ ምናምን ከታስክበት ወነስ ስታው አረነት ወጣን ከታስክበት በቃ እንቅ ካረጋን ከማንኛው ካሰረ ሰሰለት ወነስ ወነት ምንድነው ወነት ነጻ ወጣ ወነትን ተናግሮ በመሸበት ማደር ነው ያለ መጣን ባነው ጽባስተ ተርሳ ወነት ተናግረን ወነት ወካ ወነት ወነት ኢየሱስ ምንድነው ወደ ኢየሱስ ስትመጣ ኢየሱስ ወነት ይሆናል አሜን እሰይ ፓስተር አሜን ወነት እንግዲህ ነጻ ያወጣል አሁን አልኩ እንደዚህ ፕላቱን ማለት ሌላ ቦታ ዮሐንስ 17 ላይ ቁጥር 17 ላይ እንደዚህ አለ በእውነት ቀድሳቸው ቃል ወነት ነው ዮሐንስ 17 17 በእውነት ቀድሳቸው ቃል ወነት ነው ኢየሱስ ወነት አየ ወደ ኢየሱስ ና ስንል ወደ ወነት ተመለስ ማለት ነው ከታስክበት ከውሸት ውጣ ማለት እኮ ነው ብዙ ሰዎች ከዛ ቦታ ታይፈሉ ወደ ጌታ ነው ሲባል ሰይጣን ምን ያረጋል ሃይማኖት ቢቀይር መስለኝ ነበር ሃይማኖት ተቀየረ ሁን እዛው ሃይማኖት ላይ ጥራው ሃይማኖትን ግን ይሄ ወነት ይገባ ውስጥ ከዛ ይገባል ወነት ይገባል ኢየሱስ ሃይማኖት እንዳልሆነ ይገባል ምንም ሃይማኖት አይደለም ኢየሱስ ኢየሱስ ወነት ነው አሜን አሜን ኤፌሶን ምዕራፍ 4 ላይ አንብብላችሁ እንደዚህ ላይ ኤፌሶን እንደዚህ ላይ ስለዚህ ውሸትን አስወግዳችሁ እርስ በርሳችሁ ብልቶች ሆናችኋል እያንዳንዳችሁ ከባልንጀሮቻችሁ ጋር ወነትን ተነጋገሩ ምንን አስወግዳለ ውሸትን አስወግዳለ አየ ውሸትን ካላስወገር ከወነት ጋር መታወች ምን መስላል የውነት ተቃራኒ ነው ውሸት ወነት ብርሃን ነው ውሸት ጨለማ ነው አሁን ምን አለ እዚህ ላይ ኤፌሶን ምዕራፍ 4 25 ላይ ስለዚህ ውሸትን አስወግደ ውሸትን ማስወግደ አለ ውሸትን አስወግደ
አሱግረን እርስ በርሳችሁ ብልቶች ሆነናል እያንዳንዳችሁ ከባልንጀሮቻችሁ ጋር እውነት በቃ ከባልንጀራ ጋር እውነት መነጋገር አለ እውነት መነጋገር በቃ እውነት ምንድነው ፓስተር ቃሉ የሚለው እንደተፈው ከስታውራ ከቃሉ ተፈውስ ያለ ተፈው ተባርካ የእግዚአብሔር ቃል ቢል እውነት መነጋገር ቃሉ እውነት ነው በቃ አጥቶክ ወሸት ወሸት ምትዋሽ ከሆነ አሰፕሬንት የሆነ ብትመርስ ይሻላል በቃ አልገባም ይሄ እውነት ቦታ አላገኘም በልባችሁ ለእውነት አላገኘም ኢየሱስ እውነት ነው በቃ እውነት እኔ እውነት ነኝ አሜን ሌላ ቦታ ላሳይቱ ጌታ ደግሞ ምን አለ እንደዚህ አለ ኦኬ አንተ ላሳይ እንደ እኔ ህይወት ነኝ አለ ሌላ ቦታ ላሳይቱ ጌታ ምን አለ ኦኬ እኔ ህይወት ነኝ አለ ህይወት ነኝ ኢየሱስ ይቅርታ አድርጉልኝ ወደ ደግሞ ሰለ ኦኬ ይቅርታ አድርጉልኝ ኦኬ እንደዚህ አለ ኦኬ አይ ቲንክ ተላይ ዮሐንስ ምዕራፍ 5 ላይ እኔ ህይወት ነኝ የዘላለም ህይወት ነኝ እኔ የዘላለም ህይወት ነኝ ኢየሱስ የዘላለም ህይወት ነው በቃ ሌላ ምንም እሱ ዘላለም ህይወት ነው ኢየሱስ ካገኘ ህይወት የዘላለም ህይወት አገኝታ forever በቃ ፏ የሚል ህይወት ምንም ነገር መናወጥ ይምጣ ራብ ይምጣ ማይተው ጻድቃን ህላቸው ሲራብ አላየውም ማለት ጎለመስኳል ማስርብ ጌታ ማበረታ ስትደግም ያበረታል ስታዝን ያጽናናል ሀዘን አለ በአለም ላይ ስካለ ብዙ ሀዘን አለ ብዙ የሚያሳዝን ነገር ግን ይሄኛው ጌታ ምናል የዘላ እንደዛ ላምበንት ላይ ዮሐንስ ምዕራፍ 5 ላይ ቁጥር 21 ላይ እንደዛ አለ አብ ሙታንን እንደሚያስነሳ ህይወትን እንደሚሰጣቸው ህይወትን እንደዘን እንጂ ደግሞ ወልድ ደግሞ ለሚወዳቸው ሁሉ ህይወትን ይሰጣቸዋል አብ ሙታንን እንደሚያስነሳ ህይወትን እንደሚሰጥ እንጂ ወልድ ደግሞ ለሚወዳ ህይወትን ወንድሜ ኢየሱስ ምንድነው እኔ መንገድ እውነት ህይወት ነኝ አየ ህይወት ነው ኢየሱስ ከሌላ ህይወት ህይወት እንዴት ነው ስለ ምን ህይወት ኑሮ ተወዷል ብራማ ህይወት እንዴት ነው ምን ስራ የለም ኖ ከዛ ጋር ታያዘው ህይወት ከስራ ጋር ከትዳር ጋር ታያዘው ይሄ ህይወት ልክ የእግዚአብሔር ህይወት ነው ኢየሱስ ሰጠን ሼር አደረገ ኢየሱስ ህይወት ሰጠን አሁን ለኢየሱስ ስትመጣ ኢየሱስ ህይወት ነው የምትኖረው በቃ ዩ ሊቭ በቃ ልክ እንደ እግዚአብሔር ዘወይ ላይፍ ነው እግዚአብሔር ላይ አንተ ይሄ ህይወት ፏ ያለ ህይወት በቃ ምንም ባይኖር በቁሉ አለ ህይወት አለ እኔ ህይወት ነኝ ምን አለ ዘለ ልገምል 51 ላይ እንደዚህ አለ አብ ሙታንን እንደሚያስነሳ ህይወትን እንደሚሰጣቸው እንጂ ወልድ ደግሞ ለሚወዳቸው ሁሉ የዘላለም ህይወት ይሰጣቸዋል አሜን አሜን እሰይ ኢየሱስ ምን ይሰጣል የዘላለም ይሰጣል በቃ ህይወት ይሰጣል ህይወት ነው ኢየሱስ አሜን አትክ ቀደም አንብቤላችኋል አንዴ መጨረሻ ቀደም እንዚህ ላይ አንብቤላችኋል እንትን ላይ አትክ ስንት ላይ መሰላችሁ ቀደም አንብቤያለሁ እንትን ላይ አትክ ደግሞ አለው አትክ እንትን ላይ እንትን ላይ ዮሐንስ ምዕራፍ 27 እንትን ላይ አትክ ነው ነው ዮሐንስ 17 ላይ በጎቼ ድምጼን ይሰማሉ እኔም አውቃቸዋለሁ ይከተሉኛል እኔም የዘላለም ህይወት እሰጣቸዋለሁ ለዘላለም አይጠፉም የላከኝ አብ ከኔ በመናፈስ እንደዚህ አይጠፉም ማለት ኦኬ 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 አነብላችሁ ኦኬ ለዘላለም እሰጣቸዋለሁ ለዘላለም አይጠፉም ከጄ ማንም አይነጥቃቸው ያባቴ ኦኬ ሁሉ ከአባቴ ከሁሉ ይበልጣል አለ አባቴ ምን አለ ኦኬ ለነሱ ምን አለ ህይወት እየሰጠን ምን አለ ከቶ አይጠፉ ከጂ አይጠፉ ማለት ቀደም አንብቤላችሁ ከቶ ከኔ አይጠፉ ህይወት እየሰጣቸዋለሁ የዘላለም ህይወት ኢየሱስ የሚሰጥ የዘላለም ህይወት ህይወት በቃ ህይወት ከህይወትም ህይወት ይሄማ አለ ለካ ልክ ለለው ሰላም አንደና ማረካ አብቶ ይዘመረው እንደዛለሽ በቃ ነፍስ ህይወት በቃ እንዲህ አይነት ህይወት ወደ ኢየሱስ መጣ ይቻላል እንዲህ አይነት ህይወት በቃ አለኝ ኔቨር በቃ ህይወትን ሰጠ የሚያስፈልግ ኢየሱስ ነው እኔ ምን አለ እውነት ነኝ አለ ኢየሱስ እውነት ነው አሜን እንት ለላታያችሁ ሌላ አይ ቲንክ ምሳሌ ላይ ምሳሌ 34 ነው ምሳሌ 8 34 35 እንደዛ የሚሰማኝ ሰው ምስጉን ነው እለት እለት በቤተ መግባ የሚተጉ በደጆች መድረክ ኦኬ የሚጠብቁ እኔን ያገኘ ህይወትን ያገኛል ከእግዚአብሔር ዘንድ ሞገስን ያገኛል እኔን ያጣ ራሱን ይጎዳል እኔን የሚጠሉኝ ሁሉ ሞትን ይመኛል እኔን ያገኘ መናገኘ ህይወት ታገኛል
ኢየሱስ ህይወት ነው እንዳትረሳ ኢየሱስ ህይወት ነው ወደ ኢየሱስ ኑ ስንላችሁ ኑ ይሄንን ህይወት ሼር አድርጉ ነው ማለት እንጂ ሃይማኖት ቀይራት ነው ይሄ ህይወት ከሌለ ምን አለት ህይወት ነው በቃ በልተ መጠጣት ለዚህ ነው አዛብ እንፈልጋለሁ አለ ምን እንበላለን ምን እንጠጣለን ለሚጠፋ ነው መብል የሚሰብ ለዚህ ነው ለሚጠፋ መብል አትስሯል ሰዎች በቃ መብላት መጠጣት መደነስ ምናምን በቃ ረፍት የለም ማለት ያ ህይወት ይመስላችኋል አይደለም ያ ምን ያረጋል መሰለ ወይ አልጋ ላይ እንድትተኛ ያረጋል በቃ ወይ ኩላሊት እንድትታጣ እኔ ብዙ አክም ቤት ሰርቻለሁ አይቻለሁ በቃ በቃ በመጠጥ በምን ችግሩ ሲያገቡ ማለት ስለዚህ ምን ነው ኢየሱስ ምናል እኔን የእኔን ያጣ ራሱን ይጎዳል የሚጠሉኝ ሁሉ ሞተል ኢየሱስን ካጣ ራስህ ትጎዳለህ በምን ነው የምትጎዳው በሱስ በጫት በመደንዘስ በቀራስን ይጎዳናል ኢየሱስ የለማ ያ ጫቱ ምን ነካ ፓስተር ምን ይያልከ ነው ጫት ምን አው ከምን አበረ ምን ነካ ማለት ምንም ህይወት አይሰጥም ህይወት የሚሰጥ ኢየሱስ ነገም ትቀማል ትዝላል ዛ ዮሐንስ 4 ላይ ያቺ የፈታች ሴት ከዚህ የሚጠጣ ይጠማናል እኔ የምሰጠው ለዘላለም አይጠማማል ኢየሱስ ጋር መተ ቀድም ነግሬያለሁ አያስርብ አያስጠማ በቃ ምንም አታስርብ እኔ ህይወትን ጃደን የሚበላላት አይራቡም አይጠሙማል ስለዚህ ምንድነው ኢየሱስ ምንድነው ህይወት ነው አሜን ሌላ ቲንክ አንደኛ ጢሞቴዎስ ላይ ልንገራችሁ እንደዚህ አለ መልካሙን የእምነት ገድል ተጋደል አሜን የተጠራችነትን በብዙ ምስክር ፊት በመልካም መታመን የታመንክነትን የዘላለም ህይወት ያዝ ሰይጣን ወገነ ይሄንን የሚሰርቀው መልካምን የምን ይሄ የተሰጣችሁን ህይወት ይሰርቃችሁ ሌባ ሊሰርቅ ነው የሚመጣው ጌታ የሰጠ ህይወት ካምሮ በላይ ኢየሱስ የሰጣችሁ ህይወት ካምሮ በላይ አይ ይሄንን ህይወት ተጋደ መልካሙን የእምነት ገድል ተጋደ ሰይጣን ወገኖች ቃስ ብሎ አውጥቶ ይሄን ህይወት ይሰርቃል ከዛ ጨለማው ሲከታ ከዛ ወራስን ግደልና መጨረሻ ላይ በቃ ተስፋ ለማስቆረጥ ሰይጣን ስለዚህ ወገኖች ኢየሱስ ህይወት ነው አሜን መልካም ነው እንደ ገደል ተጋደላል ሌላ ቦታ ላይ ሳይጁ ኢየሱስ ደግሞ ምን አለ እንደዚህ ላይ ትንሳኤ ነኛል ኢየሱስ ትንሳኤ በቃ ሞቶ የተነሳው ኢየሱስ ብቻ ሌላ ማንንም የተነሳው ምን ነካ ፓስተር ያላዛር ተነስተዋል ጌታ ይመስገን ሞቶ አላደገና አላዛር ኢየሱስ ግን ተነስተዋል ትንሳኤ እሱ አንተ ላሳያለሁ ዮሐንስ ምን አላሳየ ዮሐንስ ምራፍ አይ ቲንክ 11:25 ላይ ማለትም ማርታ ናት አንተ በዚህ ወንድማቸው ሞቶ ነው አንተ በዚህ በኖርክ ምናምን ወንድማችን ባልሞተ ምናምን ስትናገሩ አንድ ነገር ጋር እንደዚህ አላት ጌታ እንደዚህ አላት ወንድምሽ ይነሳል አላት መጀመሪያ አላዛር ይነሳል አላት ምክንያቱም ሞቷል እኮ አላዛር ይሸጣል ኢየሱስ ይነሳል እመኚ ማለት የተናገረውን ቃል እንድታምን የፈለገው ወንድምሽ ይነሳል እኔ መጥቻለሁ እኔ ከመጣው ይሽተት ምን ይበል የሞተ ነገር በኢየሱስም ይወጣ ገኘ ያለቀ ነገር በሕይወታችሁ ላይ እንደገና ትንሳኤ ያገኘ እልቅ ያለ ነገር ትንሳኤ ያገኘ አለቀ ያልሽ ነገር የኔ ነገር አለቀ ካል ትንሳኤ ያሰጣል ኢየሱስ ምክንያቱም ኢየሱስ ትንሳኤ ነው ኢየሱስ እኔ ትንሳኤ ነኝ በቃ እንደገና ትንሳኤ ይሰጣል ለውትሽ እንደገና ብርሃን ያበራል እልቅ ያለ ነገር ይፈጽማል ያለቀ የተቆረጠ ነገር ይፈጽማል ያለቀ የተቆረጠ ይፈጽማል አቤት እንደዚህ አላከዛም ትንሳኤና ህይወት እኔ ነኝ የሚያምንብኝ ቢሞት እንኳን ሕያው ይሆናል ወይ ሕያው የሆነ የሚያምንብኝ ሁሉ ለዘላለም አይሞትም ራባባ ዲጋቱራ ዳማሰሎ እሰይ ሕያው ይሆናል የሚያምንብኝ ቢኖር ሕያው ይሆናል በኢየሱስ አምነ ሞት ተባረረ በኢየሱስ አምነሽ ሞት የለም ሞት ተቀጣ ሞትን ያሸነፈው ኢየሱስ ብቻ ነው በሞት ላይ ስልጣን አለ የሞትና የሲኦል ቁልፍ ያዘው ኢየሱስ ለዚህ ነው ኳብቱ ዛንት ላይ አይ ቲንክ ሉቃስ 12 ላይ ቁጥራት ላይ ስጋ የሚገለውን አትፍሯል ግን ከገደለ በኋላ አንድ ነገር እንኳን ማድረግ የማይችልውን አትፍሯል መፍራት ያለባችሁ ከገደለ በኋላ ወደ ጋን ይከ አይ ኢየሱስ አሁን በፊት ሰይጣን ነበር ያዘው ሞት ላይ ቆ ስልጣን ነበር ሰይጣን ለዚህ የሚያስፈራራውንም የዋሽተ ሰዎችን የሚያስፈራራው ሞት ላይ ኢየሱስ እንደቀመዋል አዳራው ስላካላውቀ አሁን ምን አለ ኢየሱስ ነው ትንሳኤና ህይወት ነኛ የሚያምንብኝ ከሞት ሁሉ ይተሻገራል ወገደ ኢየሱስን አምነ ሞት ተባረረ ሞት አለ ምን ተፈራላችሁ ሞት ወይ ሞግምን ሞት ተፈራላችሁ ሞት ያስፈራ ምን እንደ ያስፈራ ምን ሞቶ አይባልም በጣም
አሁን እዛ ራሱ ሳውዝ አፍሪካ በጣም በቃ ትልቅ ምስክርነት ትልቅ ሌጋሲ ታለሰው በጣም ወንድማች ሰለሞን ትልቅ ሌጋሲ ታለሰው በጣም ደስ ይል ሄደ ወደ ጌታ በቃ ተሄዳን በቃ ጌታ በጌታ ጋር ቆ ሄርክ ማለት ቅድም ነገርኩ ለዘላለም ልርገምል እንዴ ልርገምል እንደዛ አለ አምስላ እኔ ትንሳኤና ህይወት ነኝ አሜን የሚያምንብ ቢሞት እንኳን ሕያው ይሆናል በኢየሱስ ካመን ሕያው ትሆናል በቃ ሕያው ትሆናል ከዛ ሕያው ይሆናል ሕያው የሆነ የሚያምንብኝ ሁሉ ለዘላለም አይሞትም አሜን እሰይ መሞት የለም ሞት ተቀጣ ሞት ተሸነፈ ሞት ተዋጠ ኢየሱስ ካመን ኢየሱስን አመነ ወደ ሲኦል ሄደ ኢየሱስን አመነ ሰው እንዳትረሱ ለሰው ልጅ ትልቁ ኃጢአት መስራት አይደለም ለትልቁ አለማመን ነው ለዚህ ነው አብሶ ዛዩን ትላይ ሮሜ ምዕራፍ 14 መጨረሻ ላይ ያለ ኃጢአት ነው ያለማመን ትልቅ ጌታም ራሱ ይቅር ያላለው ምንድነው አለማመን ሌላ ሁሉ ይቅር ብሏል ይሄ ማመን አለ ለሚያምን ሁሉ ይቻላል ካላመን አይቻልም አይ የሚያምን ቢኖር ሕያው ነው በቃ ያመነ ሰው ሕያው ሞት ተቀጥቶ ሞትን አተፈራ ደምነካ ፓስተር የምናምን አረ ተውዛ ብንሄድ ይሻላል ኢየሱስ ጋር ጳውሎስ ዛለ በቤኒራ እንዴ ነው እኔ ራስ ትናፍቃለህ ፓስተር በጣም እናፍቃለሁ ከጌታ ጋር ነው ከጌታ ጋር ብር ወይ ግን ራሴን ማለትም ራሴን መግደል አልችልም ፓስተር ተስፋዬ ለጅም ድሜ ነው ኢየሱስ ካልመጣ 120 ዓመት ነው የሚኖረው እኔ በላይ ቀንስም ሰይጣን ልዋለሁ ከፈለክ 140 አዳል ልዋለሁ ተጠንቀቅለዋለሁ ምን አገባኔ ለሚያምን ሁሉ ይቻላል አይደል አማኝ ነኛ እናገራለሁ ስለዚህ በኢየሱስ ምንድነው ትንሳኤ ነው ልፈጥሩባ ትንሳኤ ነው ኢየሱስ ዛሬ በኢየሱስ ክርስቶስ ስም ህይወታችሁ ትንሳኤ ይሁን ማንኛውም ኑሯችሁ ትንሳኤ ይሁን ዘመናችሁ ትንሳኤ ይሁን ኢየሱስ ጌታ ነው ወገኔ ኢየሱስ ትንሳኤ በቃ ትንሳኤ በሱ አምና መሞት የለም በሱ አምና ወደ ሲኦል አትሄድም ማቆም አለበት ነው ሲኦል ትሄዳለህ የሚል ማለት ሰምቻለሁ ምናምን እንደዚህ የሚያል ሰው ናረ ሰው ነው በቃ ነብይ ስነ ስርዓት ተቀመጥ እንደዛ ብሎ ነገር የለም ደግሞ ሄደህ አንተ ሲኦል ሄደህ አዩ ሲኦል ገብተው ይሄ ስህተት ነው ገስጻለሁ እንደማራ አቆም አለበት አንተ ሲኦል እንደው ሰው አንተ ሲኦል ይገባል ያልከው ሰው እዛ ታገኘዋለህ አንተ ነህ ያልከው አንተ እግዚአብሔር ነህ ሲኦል የሚገባው ምታረ ስበክ ተባልክ ለሲኦል ትገባለህ ስበክ ተባልኩ ከዛ አስመልጥ ነው የተባለ ማስመልጥ ነው ያለብህ እንጂ አንድ ሰው እንዲገባ የእግዚአብሔር ፍቃድ አይደለም ሲኦል አንድ ሰው ፓስተር ተስፋዬ ነው ግን ሰዎች ፍቃድ አላቸው እግዚአብሔር ፍቃዳችሁን አይነካ ምን ስላል ለአዳም እኮ ምርጫ ነው ይሄንን በበላ ጊዜ ትሞታለህ እኔ ከዚህ ብላ ካም ምርጫ ነው የሰጣቸው አሁን ሰይጣን መጣና ፑሽ አደረጋቸው ከዛ ሞት መጣ መንፈሳዊ ሞት መጣ ግን ኢየሱስ መጥቶ እኔና እናንተ ከአዳም የበለጠ ያገኘነው ዋጋ ተከፍሎልን ይሄን ደህንነት ያገኘነው አሜን ሌላ ኢየሱስ የምንድነው የወይን ግንድ ነው እኔና እናንተ ወደ ጌታ ከመጣችሁ ቅርንጫፍ ነሽ ቢሰማ ባይሰማ ቅርንጫፍ ምን መስላል የወይን ግንድ ወደ ጌታ ተጣብቃል ከሱ ጋር ግንዱ ጋር ጠብቅ ብላ ምንድነው ፓስተር የቅርንጫፉ ኃላፊነት አንደኛ ማመን ሁለተኛ ማረፍ በቃ እንደተጣበቀ እንደማ እንደው ካልዘመር ካትተውን ካለ ከቶ አካይድ ገንዘብ አለው አለመወደዱን አይደል እሱ ከቶ አልተውም ብሏል አካይድ ገንዘብ መወደድ ከሆነ የተወነው ይመስላል ያለ ይብቃ ብሏል አሁን ቅርንጫፉ ኃላፊነት ማመን ማረፍ ርፍ ማለት በሱ ተማመኜ በትከሻው መሃሎኜ አድራለሁኝ ከሱ ጋራ አስተማማኝ የሚያኮራ አስተማማኝ ነው ኢየሱስ በቃ እሱ ላይ ርፍ ከኢየሱስ ጋር ጥብቅ ተጣብቀ አንድ ሆነና ጌታ መጣና ከአባቱ ጋር አንድ አደረገ እኔ እናንተ አንድ እንደሆነ እነሱ አንዱና ለመነን ካለማውጣቸው ብያለምንም ከክፉ ተጠብቃቸው ወራባዲ ጋሳቦ ሰርና ዲያማ እሰይ ከክፉ ተጠብቃ አሁን ኢየሱስ የምናደኝ ነው ወንድ ምናደኝ ዮሐንስ 15:5 ላይ እኔ የወይን ግንድ ነኝ እናንተ ቅርንጫፎች ናችሁ ውይ እሰይ ኢየሱስ ምንድነው የወይን ግንድ ቅርንጫፍ ማን ነው እኔ ወደ ጌታ ከመጣ አጭር ጠሎ ስጠልልኝ ወደ ጌታ ብለ ከመጣ ቅርንጫፍ ትሆናለህ ቅርንጫፍ ግን ካልሆንክ ትጣላለህ
مالتن بقى يا مرق جيت مالتن فري اتفر كسو لا كانت يا لسو من ما تشلون يا لسو تدار ايامن يا لسو هيوت ايامن يا لسو منم نغر ايام يالني يالني منم لتارغوا تشلوا مال يا له يسوع مال وغنوچه يسوع گند يوين گند قرنچافون ان ناتن امين امين اعتقد اتشي بمطن يبقىنيا ياون يسوع مان اندونه نغركواچو ياون ود تمرتي لمرس አሁን ገና ልጀምር ኢየሱስ ማን እንደሆነ ነገርኳችሁ ይመጡ ተናኔ ያለ ብራን ነኝ እኔ ዘላለም ህይወት ነኝ ተንሳኤ ነኝ እኔ ነኝ ያለ መንገድ ነኝ ህይወት ነኝ እውነት ነኝ እኔ ነኝ በቃ እኔ ነኝ የምመጣው መፈርደው በያዋና በሙታለ ስልጣን ተሰጠኝ በሰማይ በምድር ከምድር በታች ሁሉ ስልጣን ተሰጠው ኢየሱስን ሁሉ ከምድር በታች ሲሆን ያለ ስልጣን ተሰጠኝ የሚመጣ ምላስ ሁሉ ለእግዚአብሔር ኢየሱስ ጌታ ነው ይላል ከነ ይያልከ ነው ጌታ ሆኖ ልብ ላይ ያለው ማፈን የሚናገረው ወለት ወለት ምርቴ ልበለስ ወለት ምርቴ ቀደም ሳነብላችሁ እኔ ምንድነኛላ በርነኛላ በርነኛ አሁን ኢየሱስ ምንድነው በር እንት ለላሳየች እኔ በር ነኝ በእኔ የሚገባ ቢኖር አንደኛ ይድናል ሁለተኛ ይገባል ይወጣ ሶስተኛ ማስተማር ያገኛል መጀመሪያ ላሳያችሁ እንዲገባችሁ በዚህ በር ግን ካልገባ ሌባና ወንበዴና በቃ በበሩ የማይገባ ሰው በተለያየ ነገር ለመግባት ወደዛ ወደ እግዚአብሔር ምድ መልአክ ብታረክ ጻድቃን ብትል ማርያም ብትል ምንም ብትል በፍጹም እሷ መንገድ አትሆንም እሷ እንደውም ያለች እሱ ቢላችሁን አድርጉን ያለች ከሰማ ማለት ምን መስላል ዳዮሐንስ ምራፍ 2 ላይ እሱ የሚላችሁን ሲያደርጉ እሷ ማለት እሱ ቢላችሁን ሲያደርጓን ውሃ ወደ ወንጭ እየተለወጠ በጣም ላሳየ ወደሱ የመጀመሪያው አካል በሱ የማትገቡ ኮንክ ሌባናውን በደለ መንካ ፓስተር እየሰደብከን አይደለም ጌታ ነው ያለው ዮሐንስ ምራፍ 10 ቁጥር 1 ላይ አንብበን እንደዚህ አለ ዮሐንስ ምራፍ አቲን ከንተን ላይ ኦኬ በጣም ከመያስገርማችሁ እውነት ብሎ ነው ዮሐንስ ምራፍ 10 ቁጥር 1 ላይ እንደዚህ አለ እውነት ላቸዋል ወደ በጎች በረት በበሩ የማይገባ በሌላ መንገድ ቢመጣ እርሱ ሌባና ወንበዴ ነው። በበሩ የማትገባ ከሆነ ሌባና ወንበዴ ነው። በቃ በዚህ በር ካልገባ ሌባና በቃ አራት ነጥብ አርግልሃል። አራት ነጥብ በቃ በኢየሱስ በበሩ ሌላ በከበሩ ሌላ ምን ማርያም ብትል ጻድቃን ብትል ምን ብትል አታስገባ። በቃ ወደ መዳኑ ሳታመጣ ጻርቃን ምትላቸው እንድትድን ያረጉ አይደለም የቱ ነው ጻርቃን ማን ነው ጻርቃን ነገር ጻርቃን በምን ነው የጸደቁት ምን ሰርተው በስራ መጽደቃለን ጥሩ ሰው ተጸድቃል ቃሉ ይነግራል ስታነ በግ ስራ መጽደቃል በእምነት ነው መጽደቅ አይሄ ጽርቅ የእግዚአብሔር ስጦታ ነው ምን ልገበው ለባል ጌታ ቁርአን ዮሐንስ ያነበባችሁ ነው ዮሐንስ ምዕራፍ 10 ቁጥር 1 ላይ ነው ዮሐንስ 10 ቁጥር 1 እንደዛ ነው እንደዛ ነው ዮሐንስ ምዕራፍ 10 ቁጥር 1 ላይ እውነት እላችኋለሁ ወደ በጎች በረት በበሩ የማይገባ ቢኖር መንገድ ኦኬ እውነት የማይገባ ኦኬ ቢኖር ማለት መንገድ በሌላ መንገድ የሚመጣ እርሱ ሌባና ወንበዴ ነው አየ በዚህ በር ነው መግባት ያለበት ለምን መሰለ ስትገባ ትድናለህ አየ ትክክል በሩ ምንድነው መንገድ እሱ ነው በር ነው እሱ እኔ በር ነኝ አየ በዚህ በር ካልገባ ይሄ ቤኔፊት አታገኝም አለዛ ማምለታችልማ አሁን እግዚአብሔር ያዘጋጀልን ቅድም ሳነብልን መንገድ እሱ ነው እውነት እሱ ነው በቃ መንገድ ካለኔ ወደ አባት ሄዱ ማለት ዘለቀ ካለ ኢየሱስ ወደ አመናችን ሌላ በፍጹም ምንም ነገር የምታረጉት ነገር ኢየሱስ ነው ባለፈው ስንማር ኤቭሪቲንግ ያቀረበው በመስቀል ላይ ዋጋ ከፈለው ኢየሱስ ነው ደሙን ያፈሰሰው እሱ ነው ይዞልን የገባው ደሙ አንድ ጊዜ ላን ቀረበ ስጋውን አንድ ጊዜ በማቅረብ ተቀደሰና ኢየሱስ ገባለ አሁን በሱ በር ማትገባኩ ሌባናው ወንበዴና በቃ ሌባናው ወንበዴ ስለዋል አንዴ ፓስተር የምን ይያልክ ነው አሁን ደም ወረደ ብትል ቁጥር 10 ላይ ሌባው ሊሰርቃል ሊያድ ለጠፋ እኔ ግን ህይወት እንዲበዛል ሌባው ለመስረቅ ይገል ለየምን ሲሰርቅ መስረቅ በቃ መላም በቃ ምሰርቅ የሌባን ስራ ምሰርቅ ሆነ ኢየሱስ ስራ ምሰርቅ ሌባ መስረቅ ምሰርቅ ሆነ ሌባ ስራ ይሰራል
የሴጣን ስራ ይሰራል ሊሰርቅ ለብድ ለጠፋ ይመጣል እኔ ግን ህይወት እንዲበዛላችሁ እንትረፈረፈላችኋል አሜን አሜን አሁን ማለት ላይ ሌባ ወይም ወንበደ ነው ኦኬ ኦኬ አሁን በዚህ በር ከገባ ትድናል ዛሳያል መዳን ምን እንደሆነ አሳያል በዚህ በር ከገባ ትገባል ትወጣል ማሰማራ ታገኛል በበሩ ግን ካልገባ ይሄን ደንነት ማግኘታችን ይሄ መዳን ማለት እንዳትረሳ መዳን እግዚአብሔር ነው እግዚአብሔር ወገኖቼ ደንነትን አዘጋጀለ አሁን በአዳም ጥፋት መዳን አዘጋጀለ የመጀመሪያው አዳም ባንዱ እግዚአብሔር ካለ ባንዱ በአዳም ኃጢአት ወደ ምድር ገባ በኢየሱስ ጸድቅ ገባ አሁን በአዳም ሞት ገባ ኤቭሪቲንግ አዳም ሚስዳበር ሆነ ሁላችንም አንድ ጻድቅ ልጅ ኃጢአተኛ ኃጢአት ሰርቷል አልስ ግን በአዳም ኃጢአተኛ አፈጠረ በሽታ ለዚህ ነው መዳኒት የሚለው ዘሉቃስ ላይ እኮ በዳዊት ከተማ መዳኒት ተወለደን ደስ ይበላችኋል መዳኒት እንግዲህ የሚያስፈልገው ለበሽተኛ ነው እና ሁላችንም በሽተኞች ነን በጣም አሳያለሁ ዛሬ መዳን ምን እንደሆነ አሳያለሁ አሁን ምን አለ እዚህ ላይ በኔ የሚገባ ምን አለ ይድናል እንዳትረሱ መዳን ከኃጢአት ብቻ መንጻት አይደለም ዛሬ ለጴንጤው ብነግራለሁ ይሄ ቤኔፊት ነው አብሶስ መማር ነው እንግዲህ ዳግም ስትወለድ ደንነት መማርኩ የሚያስፈልጋችሁ ወይ ደግሞ ደቀ መዝሙር ጌታም ደቀ መዝሙር አድርጓል አልቆ ነግራችኋል አሁን እዚህ ፓስተር ተስፋዬ አለ በዩቲዩብ ላይ ሰባት ክፍል ያስተማሩ ደቀ መዝሙር አለ በጣም ኃይለኛ ትምህርት ነው በጣም በጣም ከገባችሁ ታገኛላችሁ ደቀ መዝሙር ካልተማራችሁ ተማሩ ሌላ ደንነት ካልተማርክ ይሄ ደንነት አይገባም ለዚህ ነው ቸርች የምታስተምረው ደንነት ከጌታን ከተቀበል ደንነት መማራል ከምንድን የዳናችሁ ምናችሁ ነው የዳነው ስጋችሁ ነው አይደለም የዳነው መንፈሳችሁ ነው ዳግም ስትወለድ ከውሃና ከመንፈስ መንፈስ ተወለደ ይሄ ያ ይሆናል አይደል ያለው ጌታ አሁን ይሄ መንፈስ አዲስ ፍጥረት ነው አዲስ ፍጥረት እኮ ይያለ የሚነግረው ስጋን አይደለም ስጋማ አልዳነም ስጋ አንተ ካላስከው ምኞት አለ ጳውሎስ ያስቸገረው ስጋ አይደል ህጉ አትመኝ ይያለ ስጋው ምን ሞት የተፈረደበታል ስጋችን አልዳነም ብዙ ሰው ስጋው ይዳነን መስለው ስጋ አልዳነም ስጋ ወደ አፈር ነው የሚሄደው አሁን የዳነው መንፈስ ድኗል አብሶ እሱ ፓስተር ተስፋዬ አለ በዩቲዩብ ላይ ስለ ደንነት አብሶ እንትን ዌብሳይት ላይ ገብተህ ታገኛለህ ስለ ደንነት ያሰማል ግን ግዴታ ከምድን ይዳንቀ አሁን እዚህ ላይ መዳን ምንድነው በግሪክ ቋንቋ ሶዞ ወይም ሶተራማ አሁን ከኃጢአት ብቻ መንጻት አይደለም እንዴ ብዙ ቤኔፊት አለ ቀደም ነገርኩ ከሆነ አሜሪካን ሀገር ሲቲዝን ሆነ ካላወቅ እንዴ እንኳን እዚህ ሀገር ያሉ የተወለዱ አያውቁም አላችሁ ያላችሁ ቤኔፊት ማለት አየ በነፊትን ካላወቅ በቃ ምን በቃ ተሄዳላችሁ ወደ ጌታ ግን ስትሄዱ ወይኔ ይሄ ሁሉ የኔ ነው አይን ያላየው ጆሮ ያልሰማው እግዚአብሔር ለሚወዱት ያዘጋጅላ አያችሁ ይሄ ደንነት ኃጢአት ብቻ መንጻት አይደለም እስቲ ንገረን ከምንድን ነው ፓስተር ይላል ነው ይድናል ሲል ያ በግሪክ ቋንቋ ነግራቸዋል በጣም አሳያቸዋል መጀመሪያ መዳን ምንድን ነው ከኃጢአት ነው ኃጢአት እኔና እናንተ ኃጢአትሽን ሁሉ ይቅር የሚል አይደል? መዝሙር 103 ላይ የሚናገር ምስራቅ ከምዕራብ እንደሚራራቅ እንዲሁ ኃጢአታችን አራቀን። ግን አንድ ወጥ መጀመሪያ የዳንከው ከምንድን ነው? ከኃጢአት። ከኃጢአት በሽታ ካልዳንክ ምን መስላል? ኃጢአት ትልቁ እሱ ነው ችግር ያመጣው። ኢየሱስ መጥቶ እኮ ኃጢአት የሆነው ዛ 2 ቆሮንቶስ 5:1 ላይ እግዚአብሔር ራሱ ኃጢአት አደረገው። እኔና እናንተ እግዚአብሔር ጽድቅን ነው። ለዚህ ነው መስቀል ላይ ጌታ ሲጮህ ያልተሰማው። አባቱ ለምን የኔና እናንተ ኃጢአት ተሸክሙ እግዚአብሔር ኃጢአትን ይጠላል ኃጢአተኞችን ይወዳል አሁን በአል ኃጢአት አፍተርባ አሁን ኢየሱስ ምንድነው የዳንከው መጀመሪያ ይድናል ሲል ምንድነው በዚህ በር ገብተ ከኃጢአት ትድናል ከኃጢአት በሽታ ካልዳንክ ራባዲጋሳ ጃኮሪያ እሰይ ከኃጢአት ካልዳንክ ተይዛል በቃ ከኃጢአትን ይቅር መባሉን ካላመን አመጻህን ኃጢአትን ደግም ያላስብማል አሁን ይሄ ኃጢአት ይቅርታ ካላገኘ መቀበል እንኳን አልኩ እኮ ዛሬ የኃጢአት ኮንሺየንስ ብዙ ጊዜ ኃጢአት ምን ይሰበከው ሆነ ሰዎች ተዘላቸው ሉቃስ 5 ላይ የጌታ ኃይል ነበር ሰውየው ፎሱ መቀበል ብዙ ሰው መቃም በአዲስ ኪዳን መቀበል ግን ኃጢአት ኮንሺየንስ ከሆነ ለዚህ ነው ክርስቶስ ደም የሚያነጻ ባለፈው ያስተባኩት የኢየሱስ ደም ያጥባል በቃ ኃጢአትን ያጥባል ለዚህ ነው በኃጢአታችን ብንናዘዝ ያነጻናል ሁሌ ኤቭሪዴ ያኛው 24/7 በቃ ሁሌ ስታመልክ ያጠባል ያጠባል አንድ ብቻ ሁሉ ያጠባል ደሙ ለምን መሰለ
ከቃል የተነሳት ስታል ብዙ ነገሮች አሉ። ኤቭሪ ዴይ የኢየሱስ ደም ያስፈልጋል። አሁን አሳየ ይችላል። አንደኛ ማቴዎስ ምዕራፍ 1 ላይ እርሱም ብዙዎችን ካጣት ያደላቸዋል። ማቴዎስ 21 ላይ ኢየሱስ ሲወለድ እርሱ ብዙዎችን ካጣት ያደላል። አሁን ኢየሱስ ካጣት ያደላል። መዳን እናደሳ ኃጢአት አንደኛ በጣም ቆጥረ ላሳያለሁ መጨረሻ ላሳያለሁ። አሁን ከኃጢአት ዳነ። በበሩ ስትገባ የኃጢአት ይቅርታ ተገኛል። የኃጢአት ይቅርታ ካላገኘ ይቅር ካልተባልክ እስቲል ኃጢአተኛ ነህ። አየህ ሁሉም ኃጢአትን ሰርቷል። እግዚአብሔር ክብር ይግባቸዋል። ሁሉ ኃጢአትን ሰርቷል። አሁን የክርስቶስ እሱ ጸጋው ነው ያደነ። ለዚህ ጸጋው በእምነት አዳነ አይደል? አሁን መጀመሪያ መዳንስን እንዳሶዞ ብያ አንደኛ ምንድነው ያልከኝ? ኃጢአት ሁለተኛ ከርግማን ከማንኛውም ርግማን ከዘሪው ከቤተሰብ ይመጣ ርግማን አብሶ በጣም ቆሮ የኛማ ማት ቆሮ አብሶኛ ኦሮሞ ማንዘር ብዙ ነገር እናቴ ራሱ በቃ ዛውስ ነበር ጨሌ በቃ ሰላም የላት ምን የላት በቃ ድሮኛ ተቴቴቴ ስትለን ቃጥ ስንቀቅን ጨስታበላ እንዴ ታቃላችሁ ኦሮሞ እና በቃ ቤቱ ሰላም የለም። እኔ ጌታ ወደ ጌታ ስመጣ ነው አውጭ ያልኩ ከዛ ወጣች እና ይሄን ያለ ድሜ ቆይተ ለሰይጣን ስለ ሊገላት ምናምን ምክንያቱም ያንን ስለምታረግ ነበርና ሰይጣን አያችሁ እንት ያለ። ስለዚህ ወገኔ ከርግማን እርግማን ምንድነው? አንደኛ ኃጢአት እርግማን፣ በሽታ ድህነት እርግማን። ከዚህ ሁሉ ድናል ራባ ዲጋሳ በቃ ኢየሱስ አድኗል። አሁን ከርግማን ተዋጀ። በእንጨት ላይ የሚሰቀሉኑ የተረገመኑ ተብሎ ክርስቶስ ስለኔ ስለ ፓስተር ተስፋዬ እርግማን ሆኖ ከግርግማን ወጀ። ደህንነት ነው የራሱ ደህንነት። ይሄ ደህንነት ፓኬጅ ነው። አባዘ በኋላ መዝሙር 103 እናሳያለን። እዛ ላይ ዳዊት ይፎከረው መፎከረ ከምንድነው ፓስተር ከርግማን። ሁለት ሶስተኛ ከፍርድ ኖ ሞር ጃጅ። በዚህ በር ከገባ ከጃጅ አምልጣ ከፍርድ አምልጣ ምንም እንዳትፈራ። ኖ ሞር ፍርድ ፍርድ እንዳትፈራ ፍርድ አለ። ለዚያ ብሶ ዛን ትብራላ እኮ አንድ ሰው ከሞተ በኋላ ፍርድ ይላል። ከሞት ግን ከዛ የምታመልጠው በዚህ በር ስትገባ ነው። በዚህ በር ካልገባ አታመልጥ ከፍርድ አምልጣ። ኖ ሞር ጃጅ ሁለት ፍርድ አለ። ጌታ ምን አለ? እኔ በር ነኝ በኔ የሚገባ ይድናል። ያ ማለት በኔ የሚገባው ከፍርድ ከመጣው ፍርድ ያመጣ ቀጥሎ ከቁጣ ከቁጣው ታመልጣ ማለት ነው። በቃ ከሚመጣ ቁጣ ይመጣል ቁጣ ኃይለኝ አመን መስላዚ ኮቪድ መጥቶ እንዴት ነው ያንቀሳቀሰው አለምን? ስንት በቃ ገደለ ስንት በስማም ስንት ህዝብ በቃ ስንት ባለም ላይ ስንት ሚሊየን ህዝብ ኮቪድ መጥቶ ባለ ቁጣ ይመጣል። አሁን አንተ ከዛ የምታመልጠው በዚህ በር ስትገባ ነው። ሌላ በምን አደግሞ አለ በሌላ በር ከሄድክ ሌባ ነህ ወንበዴ ነህ። ሌላ በምንም በመላእክት አይደለም በጻድቃን አይደለም በማርያም አይደለም በማንም በመላእክት በምትላቸው መላእክቶች አያድኑህም። ማዳን ስልጣን የላቸውም እነሱ አያድኑህም። እነሱ ፍጥረታቶች ናቸው። ኢየሱስ ነው የሚያድን። ከመላእክት በላይ ስም ያለው ኢየሱስ ነው። ዛሬ ወንጌላዊ ስብከት ነው መሰብከው ብያለሁ። አንዴ በጣም አስታውሳለሁ ኃይለኛ በቃ ስለ ኢየሱስ ለስንት ሺህ ሰብኬ መኪና አክሲደንት መኪና ጓ አደረገኝ። አይነን ለጠፋ ነበር ግን እግዚአብሔር አስመለሰኝ። ሰይጣን ሁሉ ያወድም እንዲያን ነገር እነ ስትናገር ማለት ነው። ከምንድነው ማለትከው? ከሲዮን እስቲ የነገርኩህ አልኩ። ደህንነት ነው የነገርኩህ አልኩ። ሌላስ ፓስተር ይነገረን እስቲ። ከፍርድ ብያለሁ። ሌላ ከአደጋ ብትጠበቃለህ። ይሄ ራሱ ደህንነት። እስቲ አንብብልካል መዝሙር 96 ላይ እንደዚህ ይላል። በጨለማ ከመሄድ ነገር አትፈራ፣ ከአደጋ ከቀትር ጋር ነው አትፈራ። ካደጋ ከከተ ደሞ ይጠብቁ ዘር መላሱ ስላንተ ያዘለለ። ካደጋ ራሱ መጠበቅ እንዴ? ሰይጣን እኮ ሲመጣ ሊገላል እኮ አክሲደንት ሲያደርግ ሊገልል፣ ግን እግዚአብሔር ያስመልጣል። አንድ ጊዜ አንዷ ማለትም እንዲህ አክሲደንት ደረሰባት ማለት ነው። ጌታ ወይዬ ክንዲ ማለት ጀመረ። ምን ሆን ይሻላል እንዴ? አደጋ ሲደርስብኝ ምናል ሞት ሲሆን ያላት ሞት ይሻላል። አልሞተችም። አንዳንድ በቃ ለምን ተነካው ነው? ምን ቦክሰኛ እንኳን ስትጫወት እኮ ትመታል። ተመተን ብታሸንፍ ደም በደም ሆነ ማለት እሱ ይጠብቅ። ሰይጣን ሊገል ነው የሚመጣው። ሁሌ አደጋ ሲያደርስ ይገልሃል፣ ግን እግዚአብሔር ከዛ ይታደጋል። ለምን ነካኝ ሳይሆን ከነካ እዛ ላይ ታመልጣለህ። ሌላ ምን ፓስተር? ካደጋ ከትጠበቃለህ።
ሌላ ደግሞ ምንድነው ደንነት ምንድነው ያለው ንገረንስ ኦኬ ረጅም እድሜ መኖር ያለ እድሜ ከመሞት ይሄ ደንነት ነው ሌላ አምስት እንጀራ ሁለት አሳ መብዛት ደንነት አይ ቲንክ ረጅም እድሜ ለማመበል እንት ላይ እዮ ምራፍ አምስት ላይ እንደዚህ ላይ ኦኬ ኦኬ እንደዚህ አለ እንደዚህ አለ በረጅም እድሜ ወደ መቃብር ትገባለህ በረጅም እድሜ ወደ መቃብር ትገባለህ ዘጻት ምራፍ 23 ቁጥር 26 ላይ የዘመንን ቁጥር እሞላል ነው የዘመንን ቁጥር እሞላል ነው በረጅም አብሶንትን ላይ መዝሙር 91 ቁጥር 14 ላይ ረጅምን እድሜ አጠግባለሁ ማዳንን ማሳያለሁ ወገኖች ረጅም እድሜ መኖር ራሱ ያለ እድሜ ከመው ይሄ ደንነት እንዲገባን ያስፈልጋል ደንነት ውስጥ ነው ፓኬጅ ውስጥ ነው ረጅም እድሜ መኖር በቃ እግዚአብሔር ረጅም እድሜ ያጠግበኛል this is your package የደንነት መዳን ኃጢአት ብቻ መንጻት አይደለም ይሄን ሁሉ ይዟል ሌላም ጨምርላል ኦኬ ሌላ ከሞት ሞት ራሱ ኢየሱስ አሸንፏል ከሞት ከሞት ኢየሱስ ሞተን እኔ እንዳልሞት ማለት ነው እንደገና ፕሮስፐሪቲ ደንነት ማማ በቃ መልካም ነገር ሲያገኝ ደንነት በቃ የደንነት ፓኬጅ ነው በቃ ደስ እንዲል የእግዚአብሔር ደስታ አይደል እንዴ በቃ እዚህ ውስጥ ፓኬጅ አለ ኃይለኛ በቃ የደንነት ደስታ አያችሁ በቃ እቺ ትንሽ ባጭሩ ግን በጣም ያብሶ መዝሙር 3 ላይ ላምብላችሁ አንድ ስድስት ነገር ይናገራል መዝሙር 3 ላይ እንደዚህ አለ መጀመሪያ ነፍሴ ወይ እግዚአብሔር ይባርካል ምስጋናውን አትርሺ አንደኛ ኃጢአትሽን ሁሉ ይቅር የሚል በነቢይ ቁል ዳዊት እኮ ለነሱ ይነገራል የስድስት ነገር እዚህ ላይ ይናገራል መዝሙር 3 ላይ ቁጥር 1 እስከ 7 እስከ 8 ኃጢአትሽን ሁሉ ይቅር የሚል ኃጢአትሽ ሁሉ ይቅር ተባለ ደንነት በቃ ቅድመ ግድ ያለ ቀጥሎ ምን አለ ደዌሽን ሁሉ የሚፈውስ ሁለተኛ አሜን ደዌ ሁሉ አየ ፈውስ ራሱ አንደኛ ፓኬጅ ነው እንድትፈወሱ ፈውስ የልጆች እንጀራ ነው እንድትፈወሱ የእግዚአብሔር ፍቃድ ነው ከማንኛውም በሽት ለመሰለ ተከፍሏል ኢየሱስ ከፍሏል ለዚህ ነው በርሱ ቁስል ተፈወሳችሁ እሱ ደዌያችንን ተቀበለ ህመማችንን ተሸከመ የደንነታችን ተሰብ በርሱ ቁስል አሜን እንድትፈወሱ ይሄ ደንነትሽ ይሄ በቃ ራይት አለ እንድትፈወስ በቃ በዚህ በበሩ ከገባ ራይት አለ ራይት አለ እንድትባረክ ራይት አለ እንድትፈወስ ገብታለ በቃ በበሩ ገብታ በበሩ ግን ካልገባ ከባድ ነው ይሄ ደንነት አታገኝም ይሄ ደንነት ፓኬጅ የምታገኝ በበሩ ስትገባ በበሩ ስትገባ የደንነት ከዛ ምን አለ ደዌሽን ሁሉ የሚፈት ከዛስ ምን አለ ህይወትሽን ሁሉ ከጥፋት የሚያድን አሜን ከጥፋት ሁሉ ህይወትን ይጠብቃል ከተሰራብህ ሴራ ከምቅ እንደ ሰይጣን ካቀደው እቅድ ይጠብቃል ብዙ አላማ በሰይጣን ሁሉ እኮ አጋቅዳ በአንተ እንትን ለማ ግን ህይወትን ሁሉ ከጥፋት ያድናል እግዚአብሔር ይሄ የደንነት ፓኬጅ የደንነት ሶስተኛ ሌላ ደግሞ በምህረቱና በቸርነቱ የሚከልልሽ እሰይ ምረቸርነት ዘውትር በህይወት ዘመን ይከተሉኛል እግዚአብሔር ረኛ ነው ያ የሚያሳጣኝ የለም በለመለመ መስክ ያሳጣ በረፍቷ ዘንድ ይመር ነፍሴን መለሳ ስለስሙ በጽድቅ መንገድ መራኝ በሞት ጥላ መካከል እንኳን ቢል አንተ በኔ ውስጥ ነህ ክፉን አልፈራ በትር ምርኩዝን ነርሱ ያጽናናኝ በፊቴ የደስታን ዘይት የቀባት ጽዋ ይቀባል ቸርነት ምረቱ በህይወት ዘመን በእግዚአብሔር እንድኖር ያደርገኝ አሜን ወገኖቼ በምረቱና በቸርነቱ ይከልላል ይሄ ሁሉ ቤኔፊት ይሄ ዳንክ ሲል በበሩ ከገባ በቃ ይሄ አንተ ነው ምረት ያንተ ነው ቸርነት ያንተ ነው በምረት ደምስሳቸው ለአዳውታ እንደቦታ ጣላቶችን ደምስስ በምረት ይላል እሰይ አሜን ከዛም ምረት ሌላ ምን አንተ አራተኛ ቀጥሎ ምረት ምኞትሽን ከበረከቱ የሚያጠግባት አሜን ምኞትሽን ከበረከቱ ያጠግብሻል በቃ ጥግብ እንድትደረጋል ከበረከቱ ያጠግባል ምኞቴን ከበረከቱ ያጠግባል ደንነት ነው ይሄ ደንነት ፓኬጅ ነው ደንነታችሁ ነው በቃ ምኞትሽን ከበረከቱ ያጠግብሻል ምን ያልክ ነው ፓስተር ደንነት ነው ደንነት ነው ከዳንክ ሄዶ በቃ ያንተ ምኞት ሌላ ስድስተኛ ምን ይላል ጉልመስነትሽን እንደምስረብሳ አሜን በቃ መታደስ ይሁንልናል ካልብ ትዛንም እዛ ኢያሱ ላይ አትን ኢያሱ ምዕራፍ 14 ተጠና እድሜው እኮ 75 ነው ገና ጉልበታም ነኝ ገና ነኛ ልክ እንደ 40 ዓመት ጉልመስነትሽን ያድሳል ምን መስላል አሁን ሳራ የ90 ዓመት ሴት ምን መስላል እንደገና እዛ ዘፍጥረት 21 ላይ አብርሃም አላሸመተ ያበሜልክ የግብጽ ልብ ሊወስዳ ምን መልኳን ተመለሰው ታድሳለች ወገኔ ጉልምስነት ሲሉ ያድሳል እግዚአብሔር እድስ ያደርጋቸዋል ትታደሻለች ይሄ ሁሉ ምንድነው የደንነት ፓኬጅ ነው
አው ምን አለ ዝላ ጌታ ምን አለ እንደዛ አለ ኦኬ በበሩ ከገባ ትድናለህ ትገትድናለህ በቃ በበሩ የገባ ሰው እኔ በር ነኝ በኔ የሚገባ ይድናል በኔ የሚገባ ያመልጣ ይገባል ይወጣል ማስተማር ያገኛል ያ ማለት ምን ማለት ነው መግባት መውጣት ማለት ነፃ ነህ ማለት ፍሪ ነህ በቃ ምን እንዴ ነው በቃ እንዴ ምንም ነገር አይዘህ ገብታለ ወረደ በበሩ ገብታለ በቃ ትገባለ ትወጣለ ምንም ነገር የሚነካ ነገር የለም ትወጣለ ትገባለ ለምን በበሩ ገብታል በበሩ ግን ካልገባ አንደኛ ደንነት በጀመራ ደንነት ቆናል በሚገባ ደንነት ያገኛል በእኔ የሚገባ ይድናል ማለት ምንድነው አመለጥ ከብዙ ነገር ከቁጣ አመለጥ ከሁሉ ነገር አመለጣ ከመቅሰፍ ከሚወራው ነገር ካደጋ ከሁሉ በቃ አመለጣ አመን ዳንክ ማለት ሶዞ ሶተሪያ በግሪክ ቋንቋ ሶዞ ሶተሪያ በቃ ምንም ነገር አገኘ ግን በበሩ ካልገባ ቀድም ነገር ያለው ሌባና ወንበዴ ነው እንደ አንተ ፓስተር እየተሳደብክ አይደለም ዮሐንስ ምዕራፍ 10 ቁጥር 1 ላይ አይደለም ኢየሱስ ነው ያለው ኢየሱስ ነው ያለው ማርያም እንድን ያለችው ማርያም ያለቻችሁ እሱ የሚላችሁን አድርጉ ነው ያለቻችሁ እሱ ምን አለ በር ነኛል በኔ ከገባ ትድናል ግን አይ ካልክ ጉድባላል በሱ ካልገባ አታመልጥም ከሲኦል ከሲኦል የሚያስመልጥ ኢየሱስ ብቻ ነው ምንም ማለት ሀብት ያስመልጥ መልክሽ ወይ ፌመስ ነው ፊልም የሚሰራ ዘፈን የሚዘፍ ዘፋኝ የማይዘፍ መንግስት ያወርስ ምን ምን እሱ ዝም ብሎ ነው እሱ ዝም ብሎ ያበደ ሰውም ሀይ ሀይ ስለሚለው ያበደ ያበርክ ነው እንጂ ትመለስ ይችላል ዘፋኝ ተመለስ ፓስተር የዘፈን ተወዳል ኃይለኛ ማይክል ጃክሰን ምዘምደንስ ዳንሰኛ ነበር ግን ዘፈን መዝሙር ነው የሚሰጥ ኢየሱስ አየ ኢየሱስ እግዚአብሔር መጣ ያስመልጣል ማምለጫ አለት ነው ኢየሱስ ከመጣው ቁጣ የሚያስመልጣችሁ ኢየሱስ ብቻ የሚያከብር ኢየሱስ ብቻ ውበት የሚሰጥ ኢየሱስ ብቻ መድኃኒት ኢየሱስ ከታመምክበት የሚያድን ከኤችአይቪ መድኃኒት ኢየሱስ ከካንሰር መድኃኒት ኢየሱስ ከመድኃኒት ኢየሱስ እኔን ያገኘ ህይወትን ያገኛል ለስጋ ፈውስ አለ ኢየሱስ መድኃኒት ነው አሁን አዳኝ ማን ነው እንድንበት ዘንድ የተሰጠ ስም ማን ነው ኢየሱስ ነው በር ማን ነው ሌላ መልአክ በር አይሆንህም ገብርኤል በር አይደለም ሚካኤል በር አይደለም ማርያም አይደለችም ምንድነው ፓስተር ማርያምን ትወዳለ ካንተ የበለጠ ወዳታ በጣም ነው ወዳት ማከብራት እንዴት ነው የምትወዳት እሷ ያለችኝን አደርጋለሁ ምን አለች እሷ እሱ የሚልን አድርግ ዮሐንስ ሁለት አላለበኩ ተዋረድን ሲሉ ጌታ አንቺ ሴት ካንቺ ምን ጉዳይ አለኛለ ያ ማለት ማንቋሸሽ አይደለም በዛ ገር ዘብ ያጠራ ነው ግን ምን አለ ከዛ እሱ የሚላችሁ ናል እዚህ ውሃው ምንም ጋን ወደ አንተ ለወጠ ወደ ወንዝ ውሃ ወደ ወንዝ ጠጅ አየ ማርያም ያለችው ምንድነው እሱ የሚላችሁ ነው ምን አለ እሷ ምን አለ እሱ ምን አለ በር ነኝ ሌላ በር ከሄድክ ሌባ ነህ በሌላ ገባለው ካልክ ወደዚህ ለመዳን ሌባና ወንበዴ ነህ ወንበዴ ነህ በቃ ወንበዴ ነህ በቀደም ለምን አትገባል ማምለጣችን የማምለጫ አለቴነ እንድማች ነፍር ተባረክ ጸጋብዛለ አሜን ወገኔ ኢየሱስ ነው ፓስተር ተስፋዬ ድሜ ሰጣው ስጣው ወቀራሪ ሞቷ እዚህ ደረሰው ሰው ኢየሱስ ነው ኢየሱስ ነው ያዘኝ ሰው ያረገኝ እንዴ ድሮ መመከር መካር ያረገኝ ህይወቴን አጣፈጠው አለመለመው ኢየሱስ ውበት ሰጠኝ ኢየሱስ በቃ ጥበብ ሰጠበው ይሆነ ጽድቅ ይሆነ ቅድስና ይሆነ የንጉስ ካህን አደረገኝ የተመረጠ ትውልድ አደረገኝ ስለዚህ ዝላ ጫርስ ፓስተሬ ይገባል ይወጣል መሰማራ ያገኛል እሰይ ትወጣለ ትገባለ ያ ማለት ምን ማለት ነው ትወጣለ ማለት ከክርስትና ወጣለ ገብታል ይሄ የተናገረ የገባው ቆይ መጀመሪያ ደንነት አግኝቷል አሁን የሰው ይወጣል ይገባል ፍሪ ነው ምንም ነገር የሚይዘው ነገር ህግ አይዘው ምንም ነገር የሚይዘው ነገር ሂዝ ፍሪ ነው በቃ እንደው ከዛ ማሰማራ ያገኛል ምን ማለት ነው አሁን ይመራል እሱ በጎቼ ድምጼን ይሰማሉ ከሌላው ሸሻል አይደለ አሁን እሱ ይመራል ኢየሱስ አሁን መሪ ማን ነው ኢየሱስ ነው የቤተ ክርስቲያን ራስ ማን ነው ኢየሱስ ነው ፓስተር አይደለም ወንጌላን ባል ነው ኢየሱስ ነው
የቤተ ክርስቲያን እሱ ከሌለ ከባን እሱ ከሌለ ከባን ኢየሱስ ከሌለ እሱ ብቻ ሚታይ የሚመጣ ምሽራ ኢየሱስ ነው። በሕያዋንና በሙታን ለሚፈርድ ኢየሱስ ነው። ስልጣን የተሰጠው ኢየሱስ ነው። መጪው ማራናታ ኢየሱስ ነው። አሁን እሱ ያሰማራ በግናውን አይ ስትገባ በጎና ከዛ በጎቼ ድምጽ ቅድምሳ ነበር አልብላል መጀርታ በጎቼ ድምጽ ያሰማራ ይከተሉኛል። አሁን በጎና በካሉን ግን ከባድ በካሉን አንደኛ ድምጹ መስማት አትችልም። በጎን ድምጽ ሰማለ እንዴ ደ ድምጽ ሰማለ በግና ምን በተፈጥሮ አላየ በጎቹ ቆሞ እስራኤል ሀገር ብቴ የረኛቸው ድምጽ ይሰማል። ልክ ድምጽ ሲያሰማ ሮጦ ይመጣል። በልክ በግና በካሉን ግን ድምጹ መስማት አለ። በግ ለሞድ ወደ ኢየሱስ መምጣት አለ። አሁን ይሄ በር ማን ነው? ኢየሱስ ነው። ኢየሱስ ጋር በእሱ ከገባ ታመልጣል። ከሲወል ታመልጣል። ለኢትዮጵያ ህዝብ ኤርትራ ፓስተር ተስፋዬ እዚህ መጥቶ ኢትዮጵያ ኤርትራ በትግርኛው ነው ሲዲ በትነን ማት ሬዲዮ ላይ እናዘጋጃለን። ወደ ጌታ መምጣት አለ። ሌላ ለኢየሱስ አታመልጥም። ስለዚህ ሁላችንም በክርስቶስ ወንበር ፊት እንቀርባለን። መልስ እንሰጣለን። ትዛ ሮሜ 14 እናላንብብ። ሕያዋን ብንሆን ለክርስቶስ፣ ሙታን ብንሆን ለኢየሱስ፣ ስንበላ ለኢየሱስ፣ ስንነዳ ለኢየሱስ፣ ስናገባ ለኢየሱስ፣ ምኖሮ ስተነፍስ ኢየሱስ፣ ስጫወት ኢየሱስ፣ ኢየሱስ ጥሩ ባለፋል ኢየሱስ ነው። በቃ ሌላ ኢየሱስ የለም። ከስም ሁሉ በላይ ማጣፍጥ ህይወቴን ያጣፈጠ እድሜ ቀጠለልኝ ዘመኔ ፊቸሬ የእምነት ቃል ማነው? ኢየሱስ ነው። የኔ ራይ ማነው? ኢየሱስ ነው። ሌላ የለም። አላቅም ከኢየሱስ ሌላ አናውቅም። አልሰብክም ማለት ነው። በቃ የሚያከብር ኢየሱስ። ስለዚህ በር ማን ነው? ኢየሱስ ነው። በሱ ከገባ ትድናለህ። በሱ ካልገባ ደግሜ አነብልሃለሁ፣ ሌባ ነህ አለ። በቃ በሱ ካልገባ ሌባ ነህ። ከዚህ በፊት መጥተው ነበር ሌቦች ናቸው አለ። ከልከው የመጡት በሙሉ አየ ሌባ ነህ። እግዚአብሔር ይጠብቅ። ከዚህ ይህ ሰው በበሩ ሲገባ ከዛ በኋላ በቃ ጉድ ፈላ። ድኗ በቃ እንደገና ደግሞ ፍሪ ነው። ቤት ውስጥ ሆኖ በቃ ገብቷል። በቃ ቅድም ሳለን መዝሙር እኮ አዘመርኩ ወንድማችን። ድኛለሁ መዳን ድና መዳን ወገኖቼ፣ ትንሽ ነው የሰጠኋችሁ መዳን። ሶዞ ሶተሪያ መዳን ወገኖቼ፣ በቃ እንዴ ነው ማምለጥ፣ ከመጣው ነገር ማምለጥ። ታመልጣለህ። ዮሐንስ እንት ላይ ላምብልህ። ቅድም ምን አለ እንት ላይ አቲንግ እንደዚህ አለ። ላምብ እንደዚህ አለ። ኦኬ እንት ላይ አቲንግ ላምብልህ እንት ላይ ኦኬ እንደዚህ አለ። ኦኬ ማሰማሪያ ያገኛሉ ካለ በኋላ አንዴ ፓስተር ያብብልን እንትን ላይ አቲንክ ዮሐንስ አቲንክ 10 ላይ ዮሐንስ 10 ላይ ፓስተር የት አለ? ዮሐንስ 10 ላይ ኦኬ። ዮሐንስ 10 ላይ ቁጥር 1 ላይ አንብላችሁ አለ። ዮሐንስ 10 ላይ እንደዚህ አለ ኢየሱስ ያለ አንብላችሁ። እውነት እላችኋለሁ መጥቀቅ እንትን ላንብላችሁ ይቅርታ አድርጉልኝ። ኦኬ ዮሐንስ ምዕራፍ 10 ላይ ዮሐንስ ምዕራፍ 10 ላይ ኦኬ ዮሐንስ ምዕራፍ 10 የታለ? ዮሐንስ ምዕራፍ 10 ላይ ኦኬ እንደዚህ ላይ ዮሐንስ ምዕራፍ 10 ቁጥር 1 ላይ ዮሐንስ ምዕራፍ 10 ቁጥር 1 እንደዚህ አለ እውነት እላችኋለሁ ወደ በረቱ እንደዚህ ኦኬ እንደዚህ አለ እውነት እላችኋለሁ እውነት ከዛ ደግሞ እውነት እላችኋለሁ። ኦኬ ይቅርታ አድርጉ። ዮሐንስ አሰለ እንደዚህ አለ። ኦኬ ላምለ እውነት እላችኋለሁ ወደ በጎች በረት በበሩ የማይገባ በሌላ መንገድ የሚመጣ እርሱ ሌባና ወንበዴ ነው። በሌላ መንገድ እሱ ሌባና ወንበዴ ነው። በበሩ ማትገባ እኮ ሌባ ነህ ወንበዴ ነህ። ማን ያለው? እንደ እኔ አይደለም እኮ መጽሐፍ ቅዱስ እኮ ነው። ዮሐንስ ምዕራፍ 10 ቁጥር 1 ነው ሌባ ነው ወንበዴ። በቃ በበሩ ካልገባችሁ የኢትዮጵያ ህዝብ ኤርትራ ይሄን ቋንቋ ምሰማ ይሄን እውነት ነግራለሁ። እዚህ ላመቻምች አልመጣሁም።
አይ ሰው ነው እግዚአብሔርን ደስ ላሰኝ ይላል። እግዚአብሔርን ደስ ሳላሰኝ አንተ ደስ አላሰኝም። ያ ማለት እነት ነው መናገር። እነትን በፍቅር እንናገራለን። በሩ ማን ነው? ኢየሱስ ነው። መልአክ አይደል? መልአክ ሙአልሞተል ማርያም ደሞን አለፈሰችው። እንወዳታለን ማርያም በጣም እንዴ ስለ ማርያም እንጠልተን ማለት ማቋሽ በጣም እንወዳ በጣም አላፍ ነው። ግን የሚያድን በሩ ማን ነው? ኢየሱስ ብቻ። በቃ ኢየሱስ በቃ በሩ እሱ ነው። በሱ ስትገባ አመለጥክ። ግን ካልገባ ግን የሚያሳዝነው እሱ ነው። ካልገባ ግን ያሳዝናል። እድሜ ሰጥቶ እግዚአብሔር ነገ ምን እንደሚሆን አታውቅም ይላል። በጉብዝና ውራት ፈጣሪን አስብ ይላል። የጭንቅ እንዳይመጣ አየ። ጭንቅ ግን ከመጣ ከባድ ነው። በሽታ ነው የምታስበው። ግን በጉብዝና ውራት እሱን ማቀነብ አሁን እኔ በሬ ይምላል። በሱ ከገባ ትድናል። እሺ ፓስተር ይታለከ ዋይ ዛሬ ጨርሰው ለጨርሰው በቃ ለቀም ጨርሰው አልመሰለኝ ነው። ስለዚህ አይ ቲንክ ኢየሱስ ምንድነው? በር ነው። በቃ በሱ ስትገባ ትድናለ። ዋ ዳንክ ነሞር ጃጅ ነሞር ሲወልም ሶልን ማስፈራ ሶል ትገባለ መናምን ብር በለው እሱ ብር በለው። እኔ በበሩ ገብቻለሁ በበሩ ገብቻለሁ። በሌላ መንገድ አይደለም ቁጭ በኢየሱስ ነው። በቃ እኔ በሩ ኢየሱስ ሁሉን ገባ። ፓስተር አሁን ምን አግኝቷል? ድኗል። መዳን አገኘው። ሶዞ ሶተራ ከፍር ከሲወር ከሞት ከአደጋ ከተላየ በቃ በረከት ኢየሱስ ያድናል። ስለዚህ ወገኖች በኢየሱስ ካለ በዚህ በር ከገባ ትድናል። ግን በሌላ አቋራጭ ሄዳለው ብትል ሌላ ከሌ ምናምን በኔ ምናምን እንዲያስተማጣብ ህዝባችን ማውጣም ቆብ ያሳዘለ ኢትዮጵያ ህዝብ እርተ በጣም ከልብ ልንጋራችሁ እንዝ ማውጣት አለብን። ፓስተር ተስፋዬ ወስኗል ለማውጣት ማውጣት አለ። ሁላችንም እዛው ስነበር ተሸፈሉብን አለ ሸፈሉብን። ይዘው መጣው ስፔሻል ህግ ይዘው መጡና ከት ለዛ ለእስራኤል የተሰጠ ላይውን የተሰጠው ህግ እንጂ ለአዛብ ነው ህግ ብሎ አመጡና ከህግ በታች አደረጓቸው ሰዎች። አሁን ቀን እንዲፈሩ ምግብ እንዲፈሩ ምግብ ቀን እንደሚያስፈራራቸው ያን። ግን የእግዚአብሔር መንግስት መብልና መጠጥ አይደለም። ጽድቅ ሰላም በመንፈስ ቅዱስ ደስታ መብል ውጣ ከመብል ስለበላ ስለጠጣ ምንም እግዚአብሔር መስለው ሆድ ለምግብ ምግብ ለሁለቱን ያጠፋል እግዚአብሔር። ግን በዚህ ከገባ ድናል ድነሻል። ደስ ይበል ርጆሳል ድኛል በበሩ በኢየሱስ ነው። አጭር ጸሎት ጸልያለሁ። አጭር ጸሎት ስጸልል አሜን ብለ ጌታን ተቀበል። በሩ እሱ ነው ብያለሁ። ሌላ በር የለም። በሌላ እገባለሁ ብትል ሌባና ወንበዴ ነህ። ወንበዴ ነሽ፣ ሌባ ነሽ። በቃ ሌባ ነው። በቃ ምንም የትም አታመጣም። ከዛ በጎቼ ድምፄን ይሰማል ይከተሉኛል። አቲ መጨረሻ ላይ ያለው ላሳያችሁ። እንትን ላይ ያለው እንትን ቀደም አንብቤላችኋል። አሁን እሱ ጋር ከገባ መጥቶ ምን አሳይ እንደዚህ አለ። አቲ እንትን ላይ ዮሐንስ 16 ላይ ኖ 10 ላይ 27 ላይ እዛ ወደም ዮሐንስ 10 ወደም ባመው እንደዚህ አለ። በጎቼ ድምጼን ይሰማል። እሰይ ድምጽ መስማት ጀምራል። እንጂ ድምጽ ካልሰማል እኮ ሰብተምበር ለፈል ላይ ማሰውት ይዳሉ ሰምተው ሰርት ስራት ይሉላቸው። ግን ያልሰሙ ሄደው ተበሉ 3000 ሰው ያኔ። አንዳንዴ አንድ ጊዜ እግዚአብሔር ሰው ጌታ እየተናገረው 5 ደቂቃ ቆያለሁ 10 ደቂቃ ቆያለሁ ሊነዳ ማለት ነው። ቤተሰቦቹና ልጆቹ መኪና ይዘው 10 ደቂቃ ቆያለሁ። እሱ ግን አልሰማ። በቃ ልክ መኪና ይዞ ሲወጣ ተጋጨ። እሱ ሞተች ልጁ ሞተ። ሁሌ ጸጥታል በሰማሁት ጊዜ ጌታ ወገን ትሰማለህ እንዴ? በቆ ካለዛ ካልሰማ ከባድ። ውጣ ይልሃል አትውጣ ይልሃል ተቀመጥ ይልሃል ይመራናል። ምን አለ እዚህ ላይ? በጎቼ ድምጼን ይሰማሉ እኔም አውቃቸዋለሁ። ትታወቃለህ። እሱ ያውቃል። እንደምንነካ ፓስተር የፓስተር ነው ኮሪ አወቀ ፓስተር ኢየሱስ ነው የሚያገል ኢየሱስ ያቀህል። እኔም ከዛ ይከተሉኛል እኔም የዘላለም ህይወት እሰጣቸዋለሁ ለዘላለም አይጠፋም ኔቨር መጥፋት እንዴ አታሰበራራ በቃ ሲወል ትገባለህ ማለት ነው። ሰምቻለሁ እንደው ነው የሆነ ነገር ሰምቻለሁ። ተው ነብይ ተው ስቶፕ እንደዛ ታውና ለዘላለም አጠፋ። በቃ በግና አጠፋ ፎርኤቨር ትኖራል። ፎርኤቨር ከመላእክት ጋር እንደ መልአክ ሆነ 24/7 ያመለከ እግዚአብሔር ሀዘን ሮሮ እንባ የሌለበት ተገባ። ከዛ ምን አለ? ለዘላለም ምን አለ?
Okay, you cut off in him, Yezalalam Yotisatachuallo, Lezalalam Idahum. Kaje manim so ainetk, manim so pastor this feminet. Kayesusit. Manim so ainetkish. Manman, Kaje manim ainet kajo. Yesatan yabate kaulu yvaltan. Kabatem, yeminet kajo. Manim, aichilim. Turumbala fani bak, turumbala singing ane de. Aichilim. Yesatan kaulu yvaltala. Kab manu. Katala manala. Aichilim. Enin ab andine. For that the charasin. Baka. Barumano, Yesusin. Yesus Bar. Bar. Bak. Ehendom Sidila is a gadina. Etemer, Madame Batana. Amen. Yesus had an amen. Selezi, Zari Halosa, Baruma, what for the gala? At Felagin. Felagalish at Felagin. Baruni, Beneca Gabat dinal. And it looked initially at the net. Then in that, but I'm to ትልቅ ፓኬጅ ነው ተሰጠን እንዴ አጣጥ ብቻ መንጻት አይደለም ለዚህ ነው ህዝብ ወቀት ከማጣጡ ተንሰጣፋለ ወቀትን ጣልቷል አይቱ ካላወቃችሁ ደንነታችሁ ረጅም እድሜ እናንተ ነው ካደጋ መጠበቅ ማማር ቆንጆ በቃ ግሩምና ድንቅ አርጎ ፈጥሮሻል እግዚአብሔር ተመላእክት ጌታ ሳነሷል የክብርና ምስጋና ዘውጭ ነውባል ሁሉን ከግሬ በታች አስገዝቷል እንደውም እኮ ቸል ብትሉ ተጠንቀቁላል Abso denen net abso enten lay Ibrahim rafulat la, anem talak medan chal le betulina. Zaman yang dana cukup ini nagarun, mana nagar? Speak up pun kapten. Idaan kau. Selesai hati, acer salut. Acer salut dan sali. Geta surda cua. Ecin kene acer salut. Acer salut. Mac acer salut. Macam geta gamzo. Berani ni buna gubabus. Ende itu nama gubab pastor ini mencari on salut bermenat sani. Bag ecin kafar guna hat ate nyana. That's right. Majemmera, Gedanko, Hatatan. Ibuzochin Hatat, Yusitolo Lazin. Yalaman Hatat, less of great order. Hatata ye calnetsa, Cabana. Soon one nakosu, no cause, Hatatan. Lebeshita, let the Alam Lara should get a chigger, Hatatan. Amata Adam Sterl. Select the actor Taros and Lehalo, and Emblo, Cuthbert, Chokiak, Sally, Gita, we will let Jinka, Gita, Calib, Calib, and Emblo. Kaniga, kaniga. In the jumper, in the dinner, get a yes, sir. Badalin Hat at him, Hulu. Badamitabin. Kazdi sa jamro. Amnahalo. A cabalahalo. Select a cabalkin. Legis ladakin. Badamis latakin. Baman fasca dusilam metamolan. Amasa ganalo. Bay yesusim. Amen. Baka, acer cerut. Acin mana kapas teriak, tengkat tengkat mangkat kadeh. Tidak ada luka saya susul. Getaway, asyik sil, asyik bantal. Petrus, getaway sil, ada. Kalib bekal, acin acer cerut dina. So beli buah menu icarka, bahu muskul dina. Aun kamar bahu Yesus getan utalal. Kalam mungkin atul. Yang mana so Yesus getan dina. Aun babaru gabba, babaru ke gabba dina. Ima jemar asrama dulu kapas teri matenai. Yohanes Ongil Mamba. Yohanes Ongil Sela Yesus Inna Karabana. Katulo Mende Numitara Kuchina Mama. Baka Yen. Baka Alu Mala. Katulo Mende Numitara Gihye Church Adalam Facebook. Pato Church Adalam. Church Chidu. Church Adjamura. Gitan Takabiyalu. Denen Net Samaru. Denen Net Mammar Adalam. Katulo Dekka Mazmur Timurit. Gita Dekka Mazmur Arbuni Adalam. Zare Maat Pente Alunam. Kalibbelengar. Indiana Chigrus Vakka Migabaw. Dekka Mazmur Artamara Pente Adalam. Maka dia pun bawa, hey, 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 dekat mazuran gembau. Abang pastor tersfaya lama yola kau tergembau, sabat kefalan. Sunu pada apa hilangnya? Gun church asta mural. Pastor tersfaya di church lihat kamar di lahir cano. Gun church asta mural. Pastor tersfaya lagi. Kalil lagi pastor tersfaya lama yola gembau. Abang sur website tergembau dan nanti asta mural. Selagi Yesus kita no, welcome oleh Yesus, by Yesus Kristus, abba tuin nama segun halan. Zari selas temarkan beracun Yesus oleh tabarak. Zari bezdi bezus oleh selam migaba. Nama segunahan, keburulan tuh nihik al-fresh dalam mafara. Kaf kaf ber,
ጣላት ጉድፈላ በኢየሱስ ብዙ ሰዎች ይገባሉ ወደ ጌታ እግዚአብሔርን አመሰግናለሁ ከፍ ከፍ ተባረክ በኢየሱስ ስም ኢየሱስ ጌታ ነው ፓስተር ተስፋ ለማ ዩቲዩብ ላይ ተስፋ ለማ ዩ አብሶዛ ተስፋ ለማ ዩ ፕሮፋይል ላይ ከሄዳችሁ ሊንክ አለ የወርድ ኦፍ ፌስ ስትገቡ ዌብሳይቱን ሲከታችኋል ዌብሳይቱን ስትገቡ ሊንክ ሆም ፔጅ ላይ ሬዲዮ ሚና ክሊክ ስታደርጉ ሬዲዮ ተገባለ ሚዲያም ከገባማ ፓስተር ተስፋ ለሸክክ ብሎ ምናምን ታገኛለህ ኢየሱስ ጌታ ነው አሜን ሰይጣን ለማ ነው ማን ነው በሩ ኢየሱስ በሱ ስትገባ ትድናለህ መዳን ሶዞ ሶተረ ከሁሉ ነገር በቃ ተበልጣል ከፍርድ ነው ወርጃች ሁለት ፍርድ አለ ግን በበሩ ካልገባ ፍርድ አለ ሊባን አለ ወንበዴና ስለዚህ ኢየሱስ ጌታ ሰይጣን ለማ ጸጋብዛላችሁ አቲን ማሰኞ እንገናኝ ሌላ ተምት እንማራለን ጸጋብዝት ይበልላችሁ ተባረኩልኝ የኢየሱስ ጌታ አሜን ጸጋብዛላችሁ ተባረኩልኝ ጸልዩልኝ አቲን ደስ የሚል ትምህርት ነው ጸጋብዛላችሁ አሜን ተባረኩልኝ ያ በየቦታ ስለምትልኩ ጸጋብዛላችሁ ላኩት እናት ሼር አርጉት ይሄ ደደነት ትምህርት ነው ኢየሱስ ጌታ ሰይጣን ተባረኩልኝ ኢየሱስ ጌታ ሰይጣን ለማ አሜን ታንክ ዩ መንፈስ ቅዱስ ታንክ ዩ መንፈስ ቅዱስ ታንክ ዩ መንፈስ ቅዱስ